እሺ ክፍል ሁለት ስለ ነቢያት አገልግሎት ልንጀምር ነው። የብሉይ ኪዳንና አዲስ ኪዳን ውስጥ የነበሩ እውነተኛ ነቢያቶችን በተቻለ መጠን አይተናል። ጠንከር ጠንከር ያሉ ነገር አወጥተን በዘመናችን ያሉንም እያየን ያለ ነው። እውነተኛ ነቢያቶች ምንድን ነው የሚታይባቸው፣ ሐሰተኛ ነቢያቶች የሚለው ነው። ግን እስቲ አንድ ሶስት ነገር የሐሰተኛ ነቢያቶች ካራክተራቸው ባህሪያቸውን ከእግዚአብሔር ቃል አንጻር እናይና ወደ እውነት እንሄዳለን። አንደኛ ሐሰተኛ ነቢያቶች አሁንም በእኛ ዘመን ላይ በዛ ዘመን ላይም እየተከሰቱ ያሉ መጽሐፍ ቅዱስ ስለነሱ ምን ይላል? አንደኛ እግዚአብሔር ተናገረ ተናገር ሳይሉ የሚናገሩ ናቸው። እግዚአብሔር ተናገር ሳይል የሚናገሩ ናቸው። ዘዳግም ምዕራፍ 18 ቁጥር 20 መውሰድ እንችላለን። 18 20 ዘዳግም 18 20 እግዚአብሔር ተናገር ሳይሉ የሚናገሩ ነገር ግን ይናገር ዘንድ ያላዘዝኩትን በስሜ በድፍረት የሚናገሩ ወይም በሌላ አማልክት ስም የሚናገሩ ነቢይ እርሱ ይገደል። ለዚህ ነው እንግዲህ በጣም ብዙዎች በምድራችን ላይ የሞቱ ብዙ ነቢያቶች ነን የሚለውን ምናየ የሞቱ ማለት ነው። ከሞቱ ቅድስና አያውቁም። ከሞቱ እግዚአብሔር መፍራት አያውቁም። ከሞቱ ጽድቅን መስራት አይችሉም። ሲዋሹ ህልናቸው ሞቷል። በብሉይ ኪዳን በስጋ ይሞታሉ። በአዲስ ኪዳን የሚሞተው ህልና ነው። ህልናቸው ስለሞተባቸው ህልና አይከሳቸው። ሲዘርፉ፣ ሲቀሙ፣ ሲዋሹ ምንም አይመስላቸውም። ትክክል ናቸው ለነሱ። በጣም ከሚገርማችሁ ሶስት አፍ በአንድ መድረክ ላይ ሲናገሩ ለነሱ ትክክል ናቸው፣ ምንም አይመስሉ። እንዲህ ያለው ትዝ እንዲላችሁ ነው። አንዱ ኦርቶዶክስና ሙስሊም ለሁለት ተሰንጥቀው ሲጠፉ አየዋል። ትንሽ ቆየና ወስቶ ደበደቡኝ እንትናለኝ በታምራት አመለጥኳል። ትንሽ ቆየና ኦርቶዶክስ ከምትበትን እኔ አብሬ መሞት አለብኝ በቃ ብሎ ተነሰ። በአንድ ማድረክ ላይ ልክ እንደዛ የሚነሱ ናቸው። እግዚአብሔር ያላላቸውም በልባቸው እግዚአብሔር ተናገር ሳይላቸው ሳያዛቸው በድፍረት የሚናገሩ በጣም ድፍረት ያላቸው የሚናገሩ ወይም በሌላ አማልክት ስም የሚናገሩ ማለት ነው። በሌላ አማልክት ስም የሚናገሩ ውሸት ካለበት ማምታታት ካለበት ይሄ ከሐሰተኛ ነቢያት ባህሪያቶች አንዱ ነው። እሱን እንዲህ ብናውቅ ጥሩ ነው። ሁለተኛ ከራስ ፈጥረው የሚናገር ሰው ነው። ትንቢተ ሕዝቅኤል ምዕራፍ 13 ቁጥር 3 ሕዝቅኤል 13 3ን ማየት እንችላለን። ኤርሚያስ 23 16ን ማየት እንችላለን። ከራሱ ኤርሚያስ 23 16 ትንቢተ ሕዝቅኤል ምዕራፍ 13 ቁጥር 3 13 3 ትንቢተ ሕዝቅኤል ምዕራፍ 13 ቁጥር 3 ትንቢተ ኤርምያስ ምዕራፍ 23 ቁጥር 16 ሕዝቅኤልን እናንብብ። ጌታ እግዚአብሔር እንዲህ ይላል፣ ምናምን ሳያዩ የገዛ መንፈሳቸውን ለሚከተሉ ለሰናፎች ነቢያቶች ወዮላቸው። ምን ሳያዩ የገዛ መንፈሳቸውን ለሚከተሉ ለሰናፎች ነቢያት ወዮላቸው። ምናልባት አንዳች ነገር ከእግዚአብሔር ሳዩ የገዛ መንፈሳቸው የሚከተሉ ምኞታቸውን የሚከተሉ ሰናፍ ነቢያቶች ወየውላቸው። ሰናፍ የተባለው ምኞታቸውን ይከተላሉ። ትንቢታቸው ምኞታቸው መንካት የሚፈልጉ ታርጌት ምኞታቸውን ተከትለው ነው። ትንቢትም ሲልኩ ሲያገለግሏቸውም አገልግሎታቸውም ከምኞታቸው አንጻር እነዚህ ከሐሰተኛ ነቢያቶች የተመደቡ ናቸው። ሰናፎች ብሏቸዋል ጌታ እግዚአብሔር። እግዚአብሔር እንዲህ ይላል ከነዚህ ከሰናፎች ነቢያቶች ተጠንቀቁ። አሜን። በቃ እንግዲህ ትንቢት ካልተናገረ ሰው ይሻይልማ። ኤርምያስ
23 16 እንያ ምን ይላል? የእስራኤል ጌታ እግዚአብሔር እንዲህ ይላል ትንቢት የሚናገሩላችሁ የናቢያት ቃል አትስሙ ከንቱነትን ያስተምራችኋል ከእግዚአብሔር አፍ ሳይሆን ከገዛ ልባቸው የወጣውን ራእይ ይናገራችኋል ደፋሮች ናቸው አትስሟችሁ አሉ በምድር ላይ አለመስማት ነው የተባለው እስኪ አሜን አሜን ታም ብዙ ቀደም እንከራከር ነበር አሉ የሉም በቃ አለመስማት ይኑሩ አይኑሩ እሱ ጋር ችግር የለም እኛ እውነተኛ ነቢያቶችን ከሐሰት ለይተን በትክክል መከተል ማክበር አብሮ ማገልገል አብሮ ቃይንጅን መስጠት ሐሰተኞችን በእነዚህ መርምረን አግኝተን ደግሞ አለመስማት በጣም ይቅርታ አድርጉልኝና አንዳንድ ጆሮ ጥሎ ካልሆነ በስተቀር ሚዲያ እንደማላይ ታቃላችሁ እንደማልሰማ ታቃላችሁ እኔ ሚዲያም አገለግል ነበር የመጀመሪያ ሚዲያ እዚህ ሀገር ላይ ሀታብሎ ሲጀምር የኔ ፕሮግራም ነበር ግን ለምን አቆም ካትሉኝም ቴሌቪዥን አገልግሎት ለምን አቆም ብላችሁ ብትሉ እውነት ነው ውሸትን መላየት ማትችሉበት ነገር እዛ ጋር ስለተኝ ባለፈው ቅዳሜ ከልጆች ጋር ወደ አንድ ቦታ አገልግሎት ነበረን ኮንፈረንስ እዛ ጋር ሁለት ልጆች ከኔ ጋር ነበሩ ከሴት አንድ ከወንድ አንድ ምክንያቱም በአዲስ ኪዳን ወንድ የለ ሴት የለ ሁሉም በጸጋ እኩል ናቸው ሃሌሉያ ስለዚህ ሄደና አንድ የነሱም ያገለግለው ቅዱሳን አለች እና ቤቴን ካላረገጣችሁ አትድኑም ብላ ስለነበር እኛም ሁለት ቤቶችን አንዷ ቤት ገብቼ ጸልዬላት ደግሞ እዛ ሄደ ምሳ ማዛግሽታ ስለነበር ምሳ በላን እንደ ቄስ ወዳችን ያሸን ሃሌሉያ በቃ ብሉ ስላለ ነው ይበላ ነው ጌታ ብሎ እዛ ቤት ገብተ ብላ ይላል ከዛ ወጥቶ ይሆናል እሱ ራሱ ነው የሚደውለው ክፍለ አለ አለ ከዛ እንዴት ሆነ ይበላን ያለ ቲቪ ነበር አንዱ ስለጋብቻ ማከረ ትንሽ እንትን ይላል አንዱ የሚያወራው አጠግም ሲጀምር አሰተን ተቃውሞ የነቢያት አገልግሎት ተቃውሞ ነው የገባ እሱ ቀድሞ ስለ ገንዘብ ስለአየር ስለምን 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 ነሚለው በኋላ ቢቻገረን እንዴ ሳለች ሴትዮዋ በዘጋችልኛል እኔ እንደዚህ አይነት ነገር ቢሆን አላደምጥም ልጆችም ላካ ገብቷቸዋል ታዘብኩኝ ይዘው ይሄ ምንድነው የሚያወራው አያችሁ አሁን እንዴ አይነትን ሲሰሙ የሚውሉ ቅዱሳን ምን ይሆናል ብላችሁ ትላላችሁ ሰው ከሰማው ነገር ነው ካየው ነገር ጌታም ከሚያስተምር ከምትሰሙ ነገር ተጠንቀቁ ነው አዳራ ምላቹ አሁን ስለ ኡነት ነገር ያስተምርኩ ነው እምትሰሙት ነገር በጥንቃቄ አሜን ከማን እንደምትሰሙ ማወቅ አለባችሁ ምንን እንደምትሰሙ ማወቅ አለባችሁ ሊሆን ይችላል ተብሎ ጌሲንግ ነገር የለም በጌሲንግ አትሰሙ በመጻፍ ቅዱስ ጌሲንግ ነው ፋክት ነው ያለው እንዴ ሊሆን ይችላል ተብሎ የለም ፋክት የሆነው ነገር ኡነት ኡነት ነው ውሸት ውሸት ግማሽ ውሸት ግማሽ ኡነት አይገኝ ስተት ስተት ነው ሐሰት ሐሰት ነው ኡነት ኡነት ነው አሜን እየታማርነን ያለ ነው ስለ ኡነተኛና ስለ ሐሰተኛ ነቢ ነው ነቢ በሚለው ኮንታክት የሚመጣ ጉዳይ ከባድ ስለሆነ በምድራችን ላይ ብዙ ትዳር ፈርሷል ብዙ አገልግሎት ተበረሽቷል ብዙ ነገር ብዙ ተቀብታል ነቢ ነው ተብለው ሄደው ጫጥቃሚ ሆኗል እያየ ነው አዎ ማጫጥቃሚ ሆኗል ድራጋጫሽ ሆኗል እነዚህ በአደባባይ ለአንተ ነቢ ተብሎ 30 40 በጌፍ ተጠርተው ቀብቻለሁ የተባሉ ናቸው ማን ነው ማንን የሚቀበው ሌባ እንዴት ይቀባል አጭበርባሪ እንዴት ይቀባል አንተ የሚቀባ ሰውዬው ህይወት ነው አፕን የሚደረግበት እጅ የሚጭንብህ ሰው ህይወት ነው አፕን የሚደረግበት ገብታችኋል አይደል? ስለዚህ ሁሉም ነቢ ነው ያላችሁ ዳችሁ ራሳችሁን አትስጡ አንባርጩቀ ደፍትፎ ይለቃችኋል ብዙዎች እብድ ሆነዋል ካይምሮ ውጭ ሆነዋል ብዙዎች ኑሯቸው ተረቅቷል ውብና ድንቅ የእግዚአብሔር ልጆች በጊዜያቸው ውስጥ ከሚገነኙ በረከታቸው ጋር ርቋል ስለዚህ በጥንቃቄ ነው መመለስ ያለ ማን ነው
የሚናገር ትንቢት ከእግዚአብሔር ነው እስከ ልብ ብለ ማጥናት የለብን። በጌሰኝ ታያለ። ኢትዮጵያ ምድር ላይ እኮ ነው ያለ። ሰው ጥለው ሰው እንትን ብሏል። ምንም የለም ምናምን። ድሮስ ምን አለ? ምን ባይናገርም ኢትዮጵያ ምድር ላይ ነው ያለው። እኛ እንደውም በብዙ ችግር ውስጥ ያለፈን ነገር ነው። እስኪ አሜን። አዎ፣ ፊት አይተው ሲናገር ከልቦ አውጥተው ሲናገር መመርመር አለብን። እስኪ አሜን። አሜን ከማላታችሁ በፊት በደንብ በርጋችሁ መርምራችሁ ነው አሜን ማለት ያለባችሁ፣ መቀበል ያለባችሁ። ስለዚህ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ትንቢት የሚናገርላችሁ የነቢያት ቃል አትስሙ። ይኸው ከንቱነትን ያስተምራችኋል። ከእግዚአብሔር አፍ ሳይሆን ከገዛ ልባችሁ ያወጣውን ራእይ ይናገራችኋል። ስለዚህ እውነተኛዎችን የምትለዩ ከእግዚአብሔር አፍ ያወጣ ነው የሚያመጣልህ። ነፍስም አጥንትም ያውቃል እሱም። አሜን። ምንም ማስረጃ ከእግዚአብሔር መሆኑን ምንም ማስረጃ አያስፈልግም። መንፈሱ ራሱ ይመሰክራል ነው አይደል የሚለው። በቃ ነፍስም አጥንትም ይቀበላል። አሜን። እንደውም በእንባ እየተቀላቀለ በቃ ነው የምትቀበለው። ከእግዚአብሔር አፍ የሚመጣ በእብድም ብናገር አጥንትም አጥንት ጅመት እየተንቀጠቀጠ ነው የሚቀበለው። ስለዚህ ምድራችንን የወረሩ ምድራችን በጣም ከባድ የሆኑ ታምች ውስጥ የከተቱ ነቢያቶች ተብለው በምድራችን ላይ የተነሱ ናቸው። እኔ ጸጋ የሚቃወም ሰው አይደለም። እግዚአብሔርን ጸጋ የሚፈልግ የሚመኝ በሰራብኝ ብዬ የሚጮው ሰው ነኝ። አሜን። የሚጮው ሰው ነኝ። ጸጋን የሚመኝ ለምድሬ የእግዚአብሔር ጸጋ እንደ እግዚአብሔር ስጦታ በፈሰሰ ብዬ የሚጸልይ ሰው ነኝ። ይሁንና ግን ታምችና ኩርንችት አብረው እንዲበቅል አልፈልግም። በምድር ላይ አስቸጋሪ ነገሮች እንዲከሰት አልፈልግም። እግዚአብሔር ለኢትዮጵያ ምድር የተናገረው የትንቢቱ ቃል እውኑ ነው እንዲፈጸም ይፈልጋለሁ። ስለዚህ ምድራችሁን የሞላ ወይም ነቢያት ነው ብላችሁ ካላችሁ ኮፒራይቶች ናቸው። እስቲ ሚዲያዎቻችሁን ተመልከቱ፣ በሙሉ ተመሳሳይ ናቸው። ኮፒራይት ምንም አዲስ ነገር የለም፣ ያው ነው ተመሳሳይ። የትንቢት አሰጣጣቸው የመገለጠ ተመሳሳይ። በቃ አንድ ሰው ላይ ሲጨፍሩ ሲሄዱ ሲመጡ ምን ሲሉ በቃ ጡንቃላ ስራ ተናገር ተናገር፣ ኧረ ማን ኦፍ ጉድ ተናገር፣ አንዱ ማይክ ይዞ ተናገር ይላል። ያም ይናገራል፣ ተናገር ተናገር፣ ኧረ በኢየሱስ ሜጀር ፕሮፊት ሜጀር ፕሮፊት ፕሊዝ ቶክ ሚ ቶክ ሚ ሰይ ቶክ ሚ ፕሮፊት ፕሮፊት ፕሮፌሳይ ፕሮፌሳይ ዘ ማን ኦፍ ጋድ ፕሮፌሳይ ይባላል። ከባድ ነው በጣም ባካችሁ፣ በጣም ነበረንም። በአዲስ ኪዳን አየንም አላየነውም አላየነውም። ታሊኮ ነው የሚመጡ እነሱ ተናገር ተናገር ተብሎ ተሰብስቦ የሚናገር ጦንቃይ አይደሉም። እግዚአብሔር ነቢያቶች ይህ ጦንቃይ ስራን ዲቤ መታ መንፈስ በማና ዲቤ ዱብ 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 ይመታና መንፈሱ እንዲነሳ እጠን ይጨሳል። ከዛ መንፈሱ ታንስቶ ያለ እንዲናገር አሁን ምንድን ነው ክቦርዱ ምኑ ይላል። ጦንቃላውን ይጀምራል። ማን ነው ይህን ተቃውሞ የሚያስቆመው? የምን እየሞተን እናክካለን? እውነት እንናገር፣ እውነትም የሰፋ ይሂድ፣ የምንሰማውን እንለይ፣ እግዚአብሔር ምድራችን ይታደግልን። በቃ የኢትዮጵያ ቤተክርስቲያን በዚህ ነው የተጠመቀችው። ምክንያቱም እንዲህ የሆነችበት እንቅልፍ ውስጥ ስላለ ነው። ስንዝናዋ የእንቅልፍ ጊዜ ነው። ተኝታለች። አሁን መንቃት አቅቷታል። ስለዚህ መንቃት አለባችሁ። አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል። መንቀት አለባችሁ ክርስቶስ እንዲያበራላችሁ። ስለዚህ እናንተ እውነትን የምትፈልጉ የእግዚአብሔር ልጆች እውነት ዋጋ እንደሚያስከፍልም እወቁ። እውነት እንደሚያስታችም እወቁ። እውነት መራራ እንደሆነችም እወቁ። እውነት ጣፋጭ አይደለች አይደለች፣ በቀላሉም አትገኝም። መንገዷም ቀጭን ነው፣ ግን የሚጠቅሙባት ይገዛል። እግዚአብሔርን አክብሮ ይሄዳል።
ان دانيل منجدو سفي عدلم لان سوكاتش نو طبب نو لما تسال لهم كان الدل يالنا بربت مدر لاي سوا عملاك بوهن بيت مدر لاي عملاك هاتشو ناس كبروال نابيا توتش ناتشو ناتم ان دسو نتن منفس نو مفلق يالباتشو زيادير كباي ستل ان دزان هاك علاتشو هون زيادير كباي يميلون عن ستاتشو እንዴት እንደማን ብሎ ስል እንደ እስራኤል እንደ ይሁ ነው የሚለው እግዚአብሔር አንተን እንዳይካለ ያደለም ይቀባ አንተን እንደ ራስ ክብር ለጌታይ እንደ ራስ በልዩነት አሜን በልዩነት ካራክተር በልዩነት ኃይል በአንተ የሚሰራ ማንንም ሊቆረጅ በማይችል ኃይል ይቀባል ይሄ ነው የሚያደርገው ስለዚህ ሐሰተኛን ለዩ ከራሳቸው አውጥቶ የሚናገሩ ናቸው አምሮሃ ወይም ሶስተኛ ሰው ከውሸት ተቀብለው የሚናገር ሰው ነው ከውሸቱ ዓለም ይቀበላል አንደኛ ነገስት ምዕራፍ 22 ቁጥር 23 ከውሸቱ ዓለም ተቀብለው ይናገራሉ አንደኛ ነገስት ምዕራፍ 22 ቁጥር 23 ያው ከውሸቱ ዓለም ተቀብሎ ይነግራል እንዴ ይላል አሁንም እነሆ እግዚአብሔር በነዚህ በናቢያት ሁሉ አፍ ሐሰተኛ መንፈስ አድርጓል እግዚአብሔር በላይ ክፉ ተናግሮባል አያችሁ ምክንያቱም እዚህ ስፍራ ላይ የምናየው አመጻ በዛና ክፋት በዛና የእስራኤል መንግስት በእግዚአብሔር ላይ አመጸ ስለዚህ እግዚአብሔር የእስራኤልን መንግስት የደበት ያለው አካሄድ ከባድ ነው ምክንያቱም ከአርባ በላዮች አባላይ የሆኑ ነቢያቶች መጡና ወጣ ይሰካል ያለ ሄድ ይሰካል ያለ እንደነስ ቀጥል ሄድ ተናገር የእግዚአብሔር ሰው ተናገር ይቀጥላል ናቢው ተናገር ታንበየብኝ ይቀጥላል ናቢው ያመቶ ያም ያመት 40 ናቢያት ሂድ ይከናውን ይላል በጣም ከባድ ነገር ከዛ በኋላ የእግዚአብሔር ልብ የሚያቅ የፈራሰው ነው መሰለኝ እስኪ አንድ የእግዚአብሔር ቃል የሚናገር ሰው አለ ያኔ እስራኤል ንጉስ አንድ ጣማማ ሁሉ ግዜ መልካም ተናገሮ ማይቅ ሚካኤል የሚባል ሰው አለ አው ጣማማ ነው የሚባለው ጌታ ይባረክ እስቲ እሱ ይጠራ ተባለ እሱ መጣ እነዚህ 40 ናቢያቶች እንግዲህ አንድ አይነት ትንብት ተናግረዋል አንተስ ምን ትላለህ አይ እኔ 40 እንደሚናገር አልልም እግዚአብሔር አምላክ የሚናገረኝ እሱን እናገራለሁ አለ አረ ሃሌሉያ እናግራለሁ አለ ሐሰትና እውነት ዝገት አላየ እነ ሰደቀስ ብድቀል በጥፊ ብሎ የእግዚአብሔር መንፈስ በእንከኛ ወዴት ወዳንተ ሄደ ማለት ጀመረ ፕሮፌሳይ ፕሮፌሳይ ፕሊዝ ዘ ማን ኦፍ ጋድ የሚሉ ሁሉ ተሰባሰቡ ሚካያስ ሳቀና እኔ የእስራኤል ንጉስ በፈረስ ላይ ሲመጣ እስራኤል ሲበተና ያለው አለ ኢየሱስ ጌታ ነው። ከዛ በጥፊ ያለውና እስር ቤት ከተጠጡ። እሺ ወደ ጦርነት ጀመሩ። ሲሄዱ ገና በመጀመሪያ ሰራዊቱ ተበተነ የእስራኤል ንጉስ በደረት ውስጥ ተወጋ ሞተ። 40ውም ውሸታም ነቢያቶች የሚገቡበትን አጡ። እውነት ዋጋ ያስከፍላል መኪያሱን በደና በተመለስ እግዚአብሔር በኔ ተናገረ አይደለም አለ ደግሞ ማኔ ብቻ አንተ ብቻ አይዛብ ሁሉ ይሰማል እግዚአብሔር በኔ እንደሚናገር አለ ቀደም ብያለሁ የእግዚአብሔር ናቢያት የምድር ነገስታቶች አይዛቦች ያቆታሉ ይሰማቸዋል ሃሌሉያ እነዚህ ሶስት ነገሮች ላይ ተመራምራላችሁ ያ ሰተኛ እግዚአብሔር ሳይናገር
የሚናገሩ ናቸው። ከራሳቸው ፈጥሮ የሚናገሩ ናቸው። ከውሸት ተቀብሎ የሚናገሩ ናቸው። የእግዚአብሔር ናቢያትስ? አሁን የእግዚአብሔር ናቢያትን እንያ። ቅድም ብዙ ብለናል። በመስራቱ ዝግ ያለውን ሁሉ ጠይቃቸዋል ብላቸዋል። እውነተኛ ነቢ የእግዚአብሔር ናቢያትስ? አንደኛ እውነተኛ ነቢ መልእክትን ከእግዚአብሔር ተቀብለው እግዚአብሔር ስልክ ብቻ የሚናገር ነው። ትንቢተ አሞጽ ምዕራፍ 3 ቁጥር 8 እውነተኛ ነቢ ወይም የእግዚአብሔር ነቢ መልእክትን ከእግዚአብሔር ተቀብለው እግዚአብሔር ስልክ ብቻ ሄዶ የሚናገር ሰው ማለት ነው። ሃሌሉያ። አሞጽ ምዕራፍ 3 ቁጥር 8 እኔ ያነበብኩት ሊቀጥል፣ ምክንያቱም የጻፋችሁ ስላለ በጣም ጓግታችሁ የሰማችሁ እንዳለ የሰማው ነው። 3:8 አንበሳው አገሳ፣ የማይፈራ ማን ነው? ጌታ እግዚአብሔር ተናገረ፣ ትንቢት የማይናገር ማን ነው? እውነተኛ ነቢያቶች ጌታ እግዚአብሔር ሲናገር ትንቢት የሚናገሩ ናቸው፣ ይተነበያሉ፣ ተንባዮችም ናቸው፣ ነቢይ ናቸው። ግን የሚተነበዩ ጌታ እግዚአብሔር ሲናገር ብቻ ነው። ሃሌሉያ። የእነሱ የትንቢት መልእክት ለምን ለህዝቡ ይሰጣል? ለምን ተፈለገ? የእነሱ የትንቢት መልእክት ለምን ተፈለገ? ቅድም እንዳልኳችሁ አንደኛ አማኞችን ወይም ቅዱሳኖችን ለማነጽ፣ በብሉይ ኪዳንም በአዲስ ኪዳንም የነቢያት ካራክተር ባህሪ አንዱ ነው። የብሉይ ኪዳን የነገር ጀማሪ ናቸው። የአዲስ ኪዳን በብሉይ ኪዳን ያለውን የሚያጸኑ ናቸው። መሰረቱ አንድ ነው። ትልቁ ነገራቸው ለማነጽ ነው፣ ለመገንበት ነው፣ ለማደስ ነው። እንደገና እግዚአብሔርና ህዝብን አንድ ለማድረግ ነው። ሃሌሉያ። ኢየሱስ ጌታ ነው። አዎ፣ አማኞችን ለማነጽ ነው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 3 ቅድም ያልኳችሁ ምዕራፍ 14 ቁጥር 3 ለማነጽ ትንቢት ይናገራሉ። ነቢያቶች ትንቢታቸውን ለማነጽ ነው። በእውነት ነቢያቶች ሲተነበይባቸው ኢሚዲየትሊ ውስጠኛ ነገራቸው መለወጥ ይጀምራል። ትታነጻላቸው። ትምህርታቸው ያነጻል። ስብከታቸው ያነጻል። አሜን። አዎ፣ ለማነጽ ነው። እሺ፣ ሁለተኛ አማኞችን ለማበርታታት ቅዱሳንን ለማበርታታት እንዲበረቱ እንዲዋጉ። ለምሳሌ ዮሳፍጥን አይዘው አትፍራ፣ ሃሌሉያ፣ ሲያበረታታ አትፍራ፣ ጌጠኛ ልብስ አለብሳና ይዘው ውጣ፣ ሃሌሉያ፣ ብዙ ነው፣ ያበረታታቸዋል። በአዲስ ኪዳንም እንደዛ ነው፣ ያበረታታቸዋል። ወደ ሙላቱ ያስጠጋል፣ ወደ ክርስቶስ ያስጠጋል። ጉልበታችሁ እንዲበረታ ያደርጋሉ። ነቢያቶች ኃይል አቅራቢ ናቸው፣ ቻርጅ የሚያደርጉ ናቸው። ምክንያቱም እነሱ ኤክሰስፉል ናቸው። አሜን። ከእግዚአብሔር የተቀበሉ ስለሚናገሩ የሚናገሩ መበርታቻ ያቆማል። በሐሰት አያጽናኑንም። ካጠፋን ጥፋታችን ይናገሩናል። ሲገሰጹ ተግሳጻቸው ልብን ያቀናል። አሜን። ሲያበረታቱ ብርታታቸው ኃይል ይሰጣል። ይሄ ነው። ሶስተኛ ቅድምም ደጋግመን እንደተናገሩ ለማጽናት በብሉይ ኪዳን የተናገሩ ትንቢቶች ወደ አዲስ ኪዳን ሲመጣ በተለይ የአዲስ ኪዳን ነቢያቶች ያጸናሉ። ነገራችን ለማጽናት
የመዳናችን ምስጢር ለማጽናት ነገሮቻችን ለማጽናት እንዳይነወጥ እንዳይፈርስ ለማቆም ለማጽናት እንድንጸና ነው ትንቢታቸው። ይሄ ነው የነቢያት ትንቢት። አራተኛ ኃጢአተኛውን ስለ ኃጢአቱ ለመወቀስ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 24 እና 25 ምዕራፍ 14 ቁጥር 24 እና 25 ኃጢአተኛውን ስለ ኃጢአቱ ለመወቀስ ወደ ንስሐ እንዲመጡ ለማድረግ እግዚአብሔር ነቢያቶችን ተጠቅሞ ኃጢአተኛን ወቅሰው ወደ ንስሐ ያመጣል። እስኪ እውነቱን ተናገር። አሁን ነቢያት አለን ስትሉ የነበሩ በእናንተ ዘመን በመድረክም በአካልም ኃጢአተኛን ወቅሰው ከኃጢአቱ ተጸጽተው ወደ እግዚአብሔር እንዲመለስ የሚያደርጉ ነቢያቶች አሉን? ነበረን? አምጡልኝ። አዎ ብላችሁ አምጡልኝ። እንግዲህ ነቢያቶች ከእግዚአብሔር ከሆኑ ትንብታቸው ትሰቀላለህ፣ ትከመራለህ፣ ትወርሳለህ ብቻ ሳይሆን ኃጢአተኞችን ይወቅሳል። አሜን። ኃጢአተኞችን መንፈሳቸው ሂዶ ይናገራል፣ ይወቅሳቸዋል። ሁሉ ትንቢት ቢናገሩ ግን የማያምን ወይም ያልታመረ ሰው ቢገባ በሁሉ ይወቀሳል፣ በሁሉም ይመራመራል። ትንቢት ለመወቀስ እንዲመራመር ራሱ እንዲያይ ወደ እግዚአብሔር እንዲመለስ ለማስደረግ ነው። አሜን። ለማስደረግ ነው። እነዚህን በእውነተኛ ነቢያቶች ሕይወት ውስጥ ያለው የትንቢት አገልግሎታቸው ነው። አምስተኛ አልፎ ሊመጣ ያለውን ወደፊት ነገር ለመግለጥ የወደፊቱን ነገር ለመግለጥ ለማሳየት ነቢያቶች በሶስት ነገር ማዕከል ናቸው። ያለፈው፣ አሁን ያለው፣ ወደፊት ሊመጣ ባለው መካከል ላይ የአሁን ጊዜ ናቸው። እነሱ ያለፈ ጊዜንም ያውቃሉ፣ የወደፊት ጊዜንም ያውቃሉ። እነሱ ግን የአሁን ጊዜ ናቸው። ስለዚህ ሶስት ዳይሜንሽን ነው ያላቸው። አንዳንድ ጊዜ የመጣንባቸው የተወለድንባቸው ከዛ ጊዜ ጀምሮ ያለውን እየታረኩ ልክ አሁን ባላችሁበት ላይ ያለውን ነገር ካሳያችሁ በኋላ ወደፊት ያለውን ያሳያችኋል። የሚገርማችሁ እከሌ የምትባል ሴት ታውቃለህ? አዎ። እንዲህ አዎ። በቃ ተናገሩ፣ ተጨባጨሩ፣ ሃሌሉያ፣ ፕሮፌሳይ ደማናብ ጋር ተባለ። የወደፊት የሰውየውን እድል ፋንታ የሴትየውን እድል ፋንታ ይነገር። አይታችሁ ታውቃላችሁ እና ታዘባችሁ ታውቃላችሁ? ታዘቡኝ። አይነገርም። የመጣችሁበትን ከመረጃ ከምን ሊያገኙ ይችላሉ። አሁን ያላችሁበትን ፊውቸር ያውቃሉ፣ ወደፊት ግን አይነገርም፣ አያውቁ። የትናንትናውን ታሪካችሁን በምልክት በምን እግዚአብሔር የሚናገረው አንደኛ እንድታምኑ ሊያረጋግጥላችሁ፣ ሁለተኛ ወደፊት ያለውን ለመናገር። በብሉይ ኪዳንም በአዲስ ኪዳንም እግዚአብሔር መንፈስ ነቢያት መንፈስ የሰው ልብ አያውቅም አይደለም። የሰዎችን ስም አልጠራም አይደለም። በስማቸው ጠርቶ አልተናገረም አይደለም። ግን በስማቸው ጠርቶ የሚናገርበት ፖይንቶቹ ምንድን ነው?
እንዲጨበጨብባቸው ሳይሆን የካሌ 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 ልጅ ከቅድመ አያት ይጀምሩ። የካሌ ልጅ ካሌ፣ የካሌ ልጅ ካሌ፣ የካሌ ልጅ ይካሌ ካለ በኋላ የመጣበትን ይናገራል። አሁን ያለበትን ይናገረና ወደፊት ያለውን ይናገራል። አሁን ያለበትን ውርቀት ከሆነ እንዲነሳ፣ ያልተስተካከለ ኃጢአት ከሆነ ንሳ እንዲገባና የናገውን ነገር ያሳያል። ይሄ የነቢያት መንፈስ አለበት ማለት ነው። ይሄ ሰው አሜን አለበት ማለት ነው። እሱ መንፈስ ካለበት እፍ ብለን ብናሳድግ ነገ ከታላላቅ ነቢያቶች መካከል አንዱ ሆነን እናገኛለን ማለት ነው። ሃሌሉያ። ገብቷችኋል አይደል? ሐዋርያ ሥራ ምዕራፍ 11 ቁጥር 27 እስከ 28 እዚህ ስፍራ ላይ አንድ ነቢይ ታያላችሁ። ቀደምም ብያለሁ፣ በጣም የሚገርም ሰው ነው። በጣም በሐዋርያቶች ዘመን አድጓል። ምዕራፍ 11 27 ሐዋርያ ሥራ ፈጣን ሳሚዎቹን እንጂ በዚያን ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። በዚያን ወራት ነቢያት አይ አሉ ከኢየሩሳሌም ወደ አንጾኪያ ወረዱ። ኢየሩሳሌም ጌታ የጌታ ከተማ ናት። እዛ ጋር የነበሩ ሐዋርያቶች ነቢያቶች የበሰሉ ናቸው። በሰሉ አንጾኪያ የአይዛብ ከተማ ናትና ገና ናት። የነቢያት አገልግሎት የጸጋ ስጦታ አገልግሎት ገና ያላደገባት ነው። ስለዚህ በዚያም ወራት ነቢያቶች ወደ አንጾኪያ ወረዱ። ልክ ሲወርዱ ነቢያቶች ነው የሚለው ከመካከላቸው አጋቦስ የተባለ ሃሌሉያ፣ ከነርሱም አጋቦስ የሚሉት አንድ ሰው ተነስተው በዓለም ሁሉ ታላቅ ራብ ሊሆን እንዳለው በመንፈስ አመለከተ። ይህም በቀላዲዮስ ቄሳር ዘመን ሆነ። ደቀ መዛሙርቱም እያንዳንዳቸው እንደ ችሎታቸው መጠን እያዋጡ በይሁዳ ለሚኖሩት ወንድሞች እርዳታን ይልክ ዘንድ ወሰኑ። ልብ አድርጉ። እዚህ ቦታ ላይ ከኢየሩሳሌም ወደ አንጾኪያ ሲወርዱ እዛ ቦታ ላይ ከሩቅ ሊመጣ ያለውን አገኙ። ነገ ሊሆን ያለውን አገኙ። ሃሌሉያ። ሊመጣ ያለውን ረሃብ፣ ሊመጣ ያለውን ችግር፣ በአገር ላይ ሊከሰት ያለውን ቀድሞ ያገኛሉ። ነቢያቶችን እውነተኛ ነቢያቶችን እምንላየው እዚህ ጋር ሃሌሉያ። የአሁኑን ብቻ ሳይሆን ነገ ገና ያላሰብ ሰው አገር ሰላም ነው ብሎ ላሽ ብሎ ተኝቶ ያለ ከረጅም ዘመን በኋላ ሊመጣ ያለውን ስዕል አምጥቶ ያሳያል። እሱ ደግሞ ይፈጸማል። አሜን። ክብር ለእግዚአብሔር ይሁን። ይሄ ነው እንትናቸው። ሐዋርያ ሥራ ምዕራፍ 21 ቁጥር 10 እና 11 መውሰድ እንችላለን። ሐዋርያ ሥራ ምዕራፍ 21 ቁጥር 10 እና 11 አያለ ቀንም ተቀምጠን ሳለን ነቢይ የነበረ አጋቦስ የሚሉት አንድ ሰው ከይሁዳ ወረደ። የሚገርም ሰው ነው። ይሁዳ ውስጥ ነው የሚኖረው። ልብ አድርጎ አሁን ቅጥር የለውም አጥር የለውም። ቅድም እንዳልኩ ወረደ፣ መሄድ ነው መውረድ ነው፣ ሂዶ ነፃ መውጣት ነው። አሜን። ኧረ አሜን በሉ። በቃ እኔ እሱን ነው የሚፈልገው። በቃ እኔ እሱን ነው የሚፈልገው። የሆነ ዳስ ውስጥ ተቀምጠው የባልተትን ቤት የሚበዛ ብዞን አይደለም የሚፈልገው። እዚህ ተቀምጠው እንዲና እንዲህ የሚለው አይደለም። ነቢያት ከሆነ ይወርዳል፣ ሂዶ የተዘጋውን ይከፍታል። በምድር ላይ ሊመጣ ያለውን አስቀድሞ አይተው እንድንጠነቀቅ ያደርጋል። ወደ እኛ መጣና የጳውሎስን መታጠቂያ ወስተው የገዛው እጆቹንና እግሩን አስሮ እንግዲህ በመንፈስ ቅዱስ ይህ መታጠቂያ ያለውን ሰው አይሁድ በኢየሩሳሌም እንደዚህ ያስሩታል፣ በአይዛብም እጅ አሳልፈው ይሰጡታል ብሎ ይላል አለ። ይህን በሰማን ጊዜ አለ በቃ መሪዎች ይህን በሰማን ጊዜ ሰውዬ የተናገረው ነገር ጠብ አትልም። ሃሌሉያ። ስለዚህ በሰሙ ጊዜ ተንቀጣቀጡ። ይህንም በሰማን ጊዜ እኛም በዚያ የሚኖሩት ኢየሩሳሌም እንዳይመጣ ለመንን ነው። ጳውሎስ ግን እኔ ስለ ኢየሱስም በኢየሩሳሌም ለመሞት እንኳ ተሰናድቻለሁ እንጂ ለእስራት ብቻ ብዬ አይደለም አለ። ምክርን አልቀበል ባለው ጊዜ ነገ የጌታ ፈቃድ ይሁንና ብሎ ተውት ይላል። ምክንያቱም ምንም ሐዋርያ ቢሆን ምንም የተላከ ቢሆን ነቢዩ የተናገረ መፈጸሙ የግድ ነው። አሜን። በቃ ይሄ ነው። እኔ እሱን ነው የሚፈልገው።
آمين بونت اندسو تناغرة كتفتسم انت جست النبي نميلي ارا من باليلي بكا نميلو وسوغا نمتس علي اللب يهاريا توچنا مكتاچا يمريو چنا مكتاچا يعالمن چگر ينكر ايه بعد دسكدانو قبتاچو على الله بنسو زمن سهولو تسات ابلا نورو باي منوتم براتو يجزيابير قالم يسقفا يهد نباريلا يا دسكدان نبي اتوچ سدستنا سدستنيا نبيات اونتنيا نبيات عند اغلغاي كاغزابير يتقبلون يتصغا ستوتا لمرغاغتنو انا عند اغلغاي كاغزابير يتقبلون يتصغا ستوتا لمرغاغتنو لما رجعت نعم كتزيابي هير مهونون على مهونون لما رجعت نميساتو هي ينابيات ستوتا عندنا تيميتوس مراف عرات كتراس راسوست عندنا تيميتوس مراف عرات كتراس راسوست بزي سفرالي بتبتنا كشي ماغليوچ اج مچان يتكبركون صغات چگات ولنا ليلى حواري 10 مراف 13 لا بانصوكيا نبياتنا حارياتوچ ممرانوچ نبرو منفس قدوس ود الناس وردونا باولوسنا ما نو ساولنا برناباس لمي فلغو سرا ليوتال اج كچانو كصلي بوحالا لاكوينا نا نبياتوچ بساووچ وست يالون صغا لملايت امين مكنياتهم أنبابي ناتشو نبياتوش يكزيابير آف ناتشو نبياتوش يكزيابير عيني ناتشو اكزيابير ميايون عيتو من ناغرو ناتشو لما انبب نانتا وستيالون لما انبب هاليلويا يتقستو تاتشو لما رقاقت تككلنيا مهونون كاكزيابير مهونون كونفرم لما درك نبياتوش امين هاليلويا عندك هنا يتمبت عقلقلوت لبيت كريستيان أمرار لمستات وين سلتدار ممريا لمستات عيدل يتمبت عقلقلوت ينابيا تمبت عقلقلوت لبيت كريستيان أمرار لمستات عيدل سلتدار ممريا لمستات عيدل يتقى ستوتا سلتدار عيدل يتستو يتمبت ستوتا ويم ينابيات منفس بوست اتشيا لونس اجا لما رجعتن لبيت كريستيان اسرار ممريا لما ستاتارلم بيت كريستيان براسو اسرارم متتادادرو سلتدار ممريا لما ستات ادلم اسو باغزابير قال بتكمتو نو اللي يرجعت يتشلا سلتداراتشو بتلاي ولت يتاچاچو سوتش ارغطنيا يالونو بتن نجر اللي يرجعت يتشلا كغيتا مهونونا علمونون يجزابر فكاد وصولوت نانتن لياغزي چلا جن وصاني ينانتنو آمين آو انجي اچنو تنبتنا اگرو يسراج يتا جزابر اكالي ناقبي لشال مالت اي چلا يلان مكرشان لباستر اي چلا اونتن بيهونو كان ترو ايونو يبيت كرستيان ناسرارنا يجزابر انقالي تسال آو نابياتوش نبرو ونتن اكتاچا ليلقو سلو ويم ساويو دها مسلو ويم ساويو اكمي ليلو مسلو ويم ساو ملك ليلو مسلو اغزابير فقاد تسال لتت ستل اي تاي تملشي منغدو تككل ادلم ود سفراش تملشي ليل يچلا مكنياتون يتصورون ميايو اسكي امين امتاغ متاغبابتن ورات نقانات امتاتن بتككل لناغري يچلا امين جن وساني متساتو انتن بفكر فكر نو وساني قلفو فكر جامي هالو هاليلويا كبر لك تايهم باتك علي تنبت مماري عدلن تنبت مماري عسايهون تنبت بنياوست يالو النقر يميارك عقتلن النقر انشي عمن شونا يتكبر شو انتي عمنا يتكبر كون ليارك عقتلن تارك عقتلن
ሶስተኛ ወይም ሁለተኛ ምስክር ነው። አሜን። አንደኛ ምስክር ሰላም ነው። አሜን። ሁለተኛ ምስክር ቃሉ ነው። ሶስተኛ ምስክር የነቢያት ትንቢት። ገብቷቸዋል። ስንት ምስክር አልኳቸው? ሶስት ምስክር። እግዚአብሔር ላንቺ ትዳር ሊሰጥ ላንተ ትዳር ሊሰጥ ሲያስብ ሰውየውን ስታይ መውደድ ፍቅር ወደ ልብሽ ሲመጣ በመጀመሪያ ቁጥር አንደኛ ምስክር ሰላም ነው። አእምሮና ልብሽ በሰላም ጥም ይላል። ደስ የሚያሰኝ ይሆናል። የሆነ ደስታ ደስታ ይላል። የሆነ ዝለል ዝለል ውስጥሽ የእግዚአብሔር ፈቃድ ፍጹምም ነውና ደስ የሚያሰኝ ስለሆነ ሁለተኛው ምስክር የእግዚአብሔር ቃል ነው። የእግዚአብሔር ቃል ምስክር በጌታ ነው። አምኗል፣ ድኗል። በቃ ሴት ኮንች ወንድ ነው። መቼም ለሴት ወንድ ነው አይደል? ወንድ ነው። በእግዚአብሔር ቃል መረጋገጥ። ትዳር አለው የለም? እሱን መረጋገጥ አለቀ። አሜን። ከዛ በኋላ እግዚአብሔር መልአክ አይሰጥሽም፣ ወንድ ነው የሚሰጥሽ። አሜን ናችሁ? አቃ ሴት ነው የሚሰጥሽ፣ መልአክ አይሰጥሽም። ስለዚህ እግዚአብሔርንም አታስጨንቅ። ሃሌሉያ። በቃ አታስጨንቅ። 15 አንተ አፍንጫ ረዥም ያለሆነች ጸጉሯ ላይ አንጥፋ ያልተቀመጠች ወይም ትንብት ማትናገር ካለሆነ ይችላል። ብዙ ጊዜ ክርስቲያን ሴት ልጆች የምትሻሉ ታውቃላችሁ፣ በጣም ጥሩ አገልጋይ የሚሰብክ ከስብከቱ ጋር ምን አገናኘች ነው? እናተ ሰብኮ ሰብኮ ሁሉ ማታ አልጋሽ ላይ ለጥ ብሎ ብተኛስ ነገ ደግሞ አይ ብልቲ ነው። በመጀመሪያ ከአልጋ ጀምሮ ይመራመራል። አሜን ነው እንዴ? እኔ ባል እንጂ አንቺ ባል እንጂ የምትፈልገው ሰባኪ ምንድን ነው? ነቢነት ለሌላ ነው። እሱ የራሱ ነው ለአንቺ ባል። አሜን። ደስ የሚያሰኝ ለስሜትሽ መልስ የሚሰጥ የፍቶትሽን እንጀራ የሚቆርስልሽ አለቀ። ከእሱ ዘር የምታገኝ የሚንከባከብሽ እንደ ክርስቶስ አለቀ። አፍንጫ 75 ሳንቲሜትር ርዝማኔ ኖረ አልኖረ መጥቶ ተቆርጦ ላንቺ አይገጠምም። ይገጠማል። ከዛ ውጭ የምትወስዱ ለዚህና ነው። ግን የእግዚአብሔር ልጆች ዘንድ እንደዚህ አይደለም። የጌታ ፍቅድ የቱ ነው? በሶስት ምስክር፣ አንደኛ ሰላም፣ ሁለተኛ ቃሉ፣ ሶስተኛ የነቢያት መንፈስ ወይም ትንቢት። ሶስተኛ ምስክር ሊሆን ይችላል። ሰላምን ሞልተው የእግዚአብሔር ቃልም ብለው አይ ጸጉር የላትም፣ አይ አፍንጫ የላትም፣ አይ ጥቁር ናት፣ ቀይ ናት ብለህ ስታመነታ ትንቢት ይመጣና በእጅ ስራው ላይ አንተ ልትፈርድ ማን አስቅመዋል? ቀጥ ብለህ ተቀበል ይላል። አሜን። በቃ እንደዚህ አይነት ሃሌሉያ። ክብር ለጌታ ይሁን። እንደ ድሮ አንድ ነቢይ ነበሩ ጅማ፣ አሁን ወደ ጌታ ሄዷል። ንግግሩም ንጋቸውም እንትናቸው እንትን ነው። ያኔ ነቢይ ብለን አንጠራቸውም። ሰውየው የነቢይነት ስራ ነው የሚሰራው። እና አንድ ጊዜ አንድ ኳየር ዘማሪ የነበረ ሰው አንዲቷን ከኳየር አጨ። ያኔ ኳየር ለኳየር የሚጠማመዱ ደግሞ ቤተክርስቲያን ዘምሩ ብላ ታቆማለች። እሱ ግራና ቀኝ ያዩ በጋውን ይሸፋፍናል። ከዛ ልጅቷ ከጌታ እንደሆነ በደንብ አረጋግጣለች፣ በሰላምም አረጋግጣለች፣ በቃሉም አረጋግጣለች። አሁን ሰውየው አልጠይቃለ ልጁ። አንዳንድ ወንድ እኮ ችግር አለባቸው፣ እግዚአብሔር ይፈውሳቸው። እንደ እናንተ ባህል ሴት ልጅ መጠየቅ ይከብዳታል። ምን አለበት አንተ ብትጠይቅ? ልጅቷ በቃ ተቻገረች። ኧረ በህልምም ተናገረው በራይም ተናገረው። እግዚአብሔር በህልምም ቢናገር መቼ ሊሰማ ነው እሱ? እና ከዛ አሁን እሱ በጣም የሀብታም ልጅ ቆንጆም የሆነች ሌላን አይቷል። በቃ እሷ ነው ጌታ ስጠኝ ብሎ ጌታን የሚጨጋጭቀው። ጌታ ዝም ብላቸው አትደብድቡ እንጂ እሱ ወደው ሰጥቶ ያለ እሷን አምጣ ብሎ ነው ጌታን የሚደባደበው። ጌታ ደግሞ አይ እኔ እሷን አይደለም ለአንተ ያዩ ይላል። ከዛ በኋላ እኚህን ነቢይ አንድ ጊዜ ለጸልዩ የእሳቸው ጸሎት ቦታ እንፈልጋለን፣ ያው ተሳስተንም ከሆነ ቋ እንዲያደርጉም ብለናል። እና እስኪ ተነስ ልጅ አለው። ተነሳ።
እኔ ሚሊ አለ እግዚአብሔር ምስት ነው የሚሰጥ ወይስ ሀብት ነው? እግዚአብሔር እንዲሰጥ የምትፈልገው ምስት ነው አይደለም? አዎ። ከሀብቷ ከአፍንጫ ከጸጉሯ ምን አለ? ለአንተ የሚጨምርልኝ ነገር አለ? አርፈ ታገባታለህ አታገባትም? ችግር የለባችሁም። እዛችሁ እሳቸው ነገር ጠብ ስለማትል ሁሉም ስለሚያውቅ ታገባታለህ አታገብም ስል እሷ ብላ ወደቅሽ ታንከባለለች። ጌታዬ መጣልኝ አለች፣ መጣልኝ አለች። እሱ ደነገጠ። ጥግ ይዘው ሃሌሉያ በል። ሀብት ፍለጋ ጸጉር ፍለጋ ሂደህ ጅብ እንዳይበላ የምታገባ ከሆነ እሷን አግባና ቆንጆ ቆንጆ ልጅ ወልደ አምላክ ይናገር። ሃሌሉያ በቃ እንደዚህ አይነት ነቢያቶችን ያደርጋል። አረጋገጠ። ከዛ በኋላ ወደ ደምጣ ላይ ቅርታ ጠይቀው፣ በቃ አገባሻለሁ አለ። አገባት። አሁን የአራት ልጆች እናትና አባት ናቸው። ጅማ እናንተ ያታውቃቸው እኔ ያውቃቸዋል። ያቺ ሀብታም ልጅ ካላገባት ብሎ ዙሪያ ዙሪያ ለምረው ጌታን ትታ የወጣለት ሙስሊም ነጋዴ አገብታ አሁን ጥምጠም አድርጋ ማሻላ ያለች ትኖራለች። እዛ ነበር ወደዛ የምትገባየ። በነቢያት እግዚአብሔር አረጋግጠው ይመልሰናል፣ ወደ አቅጣጫችን ይመል። ሶስተኛ ምስክር ነው እሱ። ሃሌሉያ። ነገሩኑ በሶስት ይደረጋል። አንዳንድ ያሻማችሁና ግራ የተገባችሁበት ነገር ካለ በንጹህ ልብ በእግዚአብሔር ፊት ከነቢያት ጋር አብራችሁ ጸል ነቢያቶች ያረጋግጥላችኋል። መንገድ ልትሄዱ ስትሉ መንገድ ግራ ሲገባ፣ አንድ ነገር ለማድረግ ብላችሁ ውሳኔ ስታጡ ትጠቀማላችሁ። ይሄ ነው አገልግሎታቸው። የነቢያት አገልግሎት የነፍስ ምስክርነት ለመሆን፣ የትንቢት አገልግሎት ስለ ክርስቶስ ምስክር ለመሆን፣ ነገራችሁን ለመረጋገጥ፣ ግራ እየተገባችሁ እየተቋጥሮ አልፈታ ያለው ነገር ምልከታ ለማግኘት ለቅዱሳን የተሰጠ አገልግሎት ነው። በአዲስ ኪዳን 11 ነው 6 ብያለሁ። ኦ 7 እና 8 9 ወዴት ከትቼ ነው? ባካችሁ በቃ ሌላው በመሃል ላይ ያለው ማን እንደበላ አላውቅም። ስድስት ላይ ነው አንድ አገልጋይ ብዬ። እሺ ሰባት በአዲስ ሶሪ ስድስት እሱን የእንትኑን ብለን ሄደናል። እሺ በአዲስ ኪዳን በትንቢት የሚተላለፍ መልእክት በአዲስ ኪዳን እንደ ሪስ ጉዳይ ነው፣ እንደ ሪስ ጉዳይ ናት ቁጥር ሳይሆን በአዲስ ኪዳን በትንቢት የሚተላለፉ መልእክት እንደ ብሉይ ኪዳን የነቢያት ቃልና እንደ መጽሐፍ ቅዱስ ቃል ፍጹም አይደለም። በአዲስ ኪዳን በትንቢት የሚተላለፍ መልእክት እንደ ብሉይ ኪዳን የነቢያት ቃልና እንደ መጽሐፍ ቅዱስ ሐሳብ ፍጹም አይደለም። የሌለውን አያመጣም፣ ያለው ነው ያጸና የሚመጣው። በብሉይ ኪዳን የነቢያት ቃል እና እንደ መጽሐፍ ቅዱስ ቃል ፍጹም አይደለም። የአዲስ ኪዳን መልእክት እንደ ብሉይ ኪዳን እንደ ነቢያት ቃል እና እንደ መጽሐፍ ቅዱስ አይደለም። የመጽሐፍ ቅዱስ ፍጹም ነው። በቃ እዚህ ቦታ ላይ አትስረቅ ብለዋል። በቃ ፍጹም ነው፣ መስረቅ አትችልም። የአዲስ ኪዳን ትንቢት ቅድም እንዳልኳቸው ለማጽናት ለማጽናናት እሱን ለማጽናት እንጂ አንድ የሆነ ነገር ለማምጣት አይደለም። አንደኛ ቆሮንቶስ ምዕራፍ 13 አንደኛ ቆሮንቶስ ምዕራፍ 13 ማዕከላዊ ሐሳብ እንጂ መሰረቱን አውቀን አንናገርም ማለት ነው። ማዕከላዊ ሐሳብ ነው የምናገኘው በአዲስ ኪዳን፣ መሰረታዊ ነገር ሳይሆን ገና ሊፈጠር ያለው ነገር ሳይሆን ማዕከላዊ ሐሳቡ ወይም የሆነ በብሉይ ኪዳን እግዚአብሔር የሰራውን በአዲስ ኪዳን እግዚአብሔር ገልጠው አዲሶ ሲያመጣ የምንናገረው ነገር ነው። ሙሉን አንብቡ። ማዕከላዊ መልእክት ይተላለፋል፣ እንደ ዝርዝር ነጥብ ሊተላለፍ አይችልም።
يادس كدان تنبت عند زرر نتب أي لا يتلال في تشلال ما أكلاي حسابو اللي تلال في تشلال ليه مالات من مالات ببولي كدان زرزر آن دولة سوس تابلو تاتفو البقى تنبتو زغا تاتفو تاكمتو بعدس كدان جن السو تاتفو يتاكموتو ما أكلاي چبت أسار يوسدنا بمنفس جمكو يسدنا كدان لما سالي أسرتو تزازال عرلا ببولي كدان بنابيات مارلو يتناكرو نبيات سنجر تاتف بعد سكدان جن تمك تدرغو بعد سكدان تمكو مدنا املاك زابر مدف باتسم لب نفسي ودد بلجر اندرس ودد تتاكا لنا كطالا ماكالاي هاسام دالتش بدوانا كونسطون من نجري ايه سنجركن انت بعد سكدان مدرغي ميتشلون اند هيكار يبوكدان نبيات هيكنو شي هيكنو مالف ماتشل موتم هيكمنو من نجر ገብቷል ባዲስ ኪዳን ግን ማጽናትና ማጽናናት ስለሆነ ማስመለጥ ስለሆነ ማከላይ ሐሳብ ያመጣና ስተከው ነው ወደ ንሳመር ወደ ፍቅር ያዲስ ኪዳን ናቢያቶች በብዛት ፍቅር ላይ ያተኩራሉ ብሉይ ኪዳን ቁጣና ህግ ላይ ያተኩራሉ አሜን እና አይደለም ፓስተር ባያ በኋላ ተከራከሪና እኛ ጋር ቁጣ የለም እንዳትይ አለ ንቆጣለን የኛ ቁጣ እንደነሰ ቁጣ አይደለም የኛ ቁጣ ወደ ንሳ እንዲመለስ ነው የነሱ ቁጣ ከተቆጣ ምድር ጠፋች አጣፋሎ ካለ አጣፋ ነው ሐዋርያት ሥራ ምዕራፍ 21 ቁጥር 10 እና 11 እንደገና ቁጥር 27 እና 33 21 ሐዋርያት ሥራ ምዕራፍ 11 ቁጥር 10 እና 11 ታዩና እንደገና ቁጥር 27 እና 37 ላይ ማከላይ ሐሳብ ነው ያገኘው ዝርዝር ሐሳብ አይደለም ያድስ ከዳን አ አውሪያ ሥራ ምዕራፍ 21 ቁጥር 10 እና 11 ን ያዙና ቁጥር 27 እና እስከ 37 ፍጻሜው 11 ላይ ተናገረ ቁጥር 27 ላይ ተፈጽሟል ይሄ ነቢዩ የተናገረ ዝርዝር ሐሳብ አይደለም ዋና ኦብጀክቱ ነው የተናገረው ግን ሲፈጸም በአለም ሁሉ ረሃብ ሆኗል ረሃብ እንደሚከሰት ነው የተናገረው የቡሌ ኪዳን ቢሆን ካለ እንዲ ስላለ ካለ እንዲ ስለሆነ ካለ እንዲ ስለሆነ በዚህ ምክንያት እንዲ ባትመለስ እንዲ ባትሆን እንዲ ያንዳንዷን ዝርዝር ነው የምናገረው አዲስ ኪዳን ማከላ ያሳብ ነው አሜን ቁጣውን ክርስቶስ ስለወሰደብን አሜን አበቃ እሱ ስለሆነብን ትኩረቱ ፍቅር አገልግሎት ላይ ነው የሚያተኩረው አሜን ቁጥር 27 እስከ 37 ስታይ በዚህ ክፍል ማከላይ ሐሳብ ተፈጽሟል አስፈሪ ይሁን ሶሪ አሁን ግን ያው ማከላይ ሐሳብ ተፈጽሟል እዚህ ቦታ ላይ ሻለቃው ነው ያሰረው ሳውዮን እንደሚታሰር ነው የነገረው ማን እንደሚያሰር ማን እንደሚያሰር ብሉይ ኪዳን ቢሆን አቶ ከላይ ካለ ከለንዲ ላል ብሎ ይነገራል አዲስ ኪዳን ላይ እንደሚታሰር ነው የሚነገረው ወደ ኢየሩሳሌም ሄዶ ይታሰራል ማከላ ያሰቡ ሳውዮን በኋላ ሲፈጸም ያሰረው ሻለቃው ከጣጫላ ለያቻል ማከላ ያሰብና ዝርዝር ሐሳብ እንደዚህ በእኛ ዘመን የነገር ማከሉን ነው የምናገኘው አሜን ለምሳሌ ዚውስት ያለው ነገር በብሉይ ኪዳን ይሄን እንደን ቆጥሮ ይነገራል በአዲስ ኪዳን ዚውስት አንድ ነገር እንዳለ ማከሉን ታገኛለህ አሜን እግዚአብሔር ይመስገን እሺ እዛው በአዲስ ኪዳን ወይም ነጥብ 2 ትሉና የትንቢት መልእክት በእግዚአብሔር ቃል የተመሰረተው በእግዚአብሔር ቃል የተመሰረተው ሐሳብ የተለየ አይደለም የትንቢት ቃል በአዲስ ኪዳን በእግዚአብሔር ቃል ከተመሰረተው ሐሳብ የተለየ አይደለም የተለየ ትንቢት አይመጣም አሜን በዚህ በእግዚአብሔር ቃል የተመሰረተ ነው የሚመጣው መልእክቱ የመጣለት ወይም የመጣላቸው መልእክቱን መዝነው ያለመቀበል ወይም መቀበል የራሳቸው ውሳኔ ማድረግ ይችላል በብሉይ ኪዳን ቢሆን ግን ትጠፋታለህ ነቢዩን ማጽማ ነፍስ ፈጽማ ትጥፋ ነው በአዲስ ኪዳን ግን መቀበል አለ መቀበል ትቻለሽ ትመረምሪያለሽ
የሚጠቅመን ትቀበያለሽ ማትፈልጉን ችግር የለም ስለዚህ በአዲስ ኪዳን አንዳንድ ይዘቱባቸዋል እኔ የሚለውን ካልሰማ ትጠፋለህ ትሞታለህ ይላል አይጠፋም አይሞታም እሱ ትክክለኛ አካሄድ አይደለም የትንቢት መልእክት በእግዚአብሔር ቃል የተመሰረተ ሐሳብ የተለየ አይደለም በአዲስ ኪዳን መልእክቱ የመጣላቸው መልእክቱን ማዝነው ያለ መቀበልና ማቀበል የራሳቸውን ውሳኔ ያድርጋሉ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 29 ማንም ሰው ራሱን መርምሮ የራሱን ውሳኔ መስጠት ይችላል መፍቱ ነው አሜን ሃሌሉያ ትንቢትን አልተቀበልከምና ትሞታለህ የሚል በአዲስ ኪዳን ውስጥ የለም በብሉይ ኪዳን ግን ነበር ማትሰማ ከሆነ ፈጽመህ ትጠፋለህ በአዲስ ኪዳን ግን መርምረህ የሚጠቅመን ትወስዳለህ የማይጠቅመን አትወስድም እሺ የዚህ ነጥብ ሶስተኛ ላይ የትንቢት መልእክቱ ሲሰጥ በምን ሁኔታ መሰጠት አለበት ታዲያ እንዴት ሆነ በምን አይነት ሁኔታ መሰጠት አለበት የትንቢት መልእክት ሲሰጥ በምን አይነት ሁኔታ መሰጠት አለበት? ብዙን ጊዜ እንዴ ሲባል ሰምታችሁ አታውቁም? በቃ እግዚአብሔር አስጨንቆኝ ዶ መልእክቱ አፍኖኝ በቃ ካልነገር ከገላለሁ ብሎኝ እግዚአብሔር አረ አረ ባክ አድርክም መልእክቱ የሚተላለፈው ቃልና አገላለጥ በተናጋሪው ቁጥጥር ስር ነው ማልክቱ እምታላለፈው ወይ ማልክ እምታላለፈው ማልክትና ቃል ባንተ ቁጥጥር ስር ነው መናገር ትችላለህ አለ መናገርም ትችላለህ መስበክ ትችላለህ አለ መስበክም ትችላለህ እግዚአብሔር አይገልም አይቆርጥም ብዙዎች የሚስቱን ታቃላችሁ እንዴው ያስተመርኩ ሲስቱ በጣም አዝናለሁ አንድ አገልጋይ እኛ ጋር ነበር አሁን የለምና እግዚአብሔርን ማሳየኛል እሺ አለ እንዲየ ተከመረ እንጀራ አለ እሺ ደግሞ ማለስተኛ እንጀራ አለ እሺ ከዛው ለሄን አሳየና እኔ እንጀራ ማንስቼ ለሰው ሳካፍል ነበር አለ ይሻል እና ከዚህ ወጥቼ ሌላ ህዝብ እንድመገብ እግዚአብሔር ይፈልጋል አለ አይ ጥሩ ነው በቃ ልውጣ ብለ መልቀቂያ አምጣለ ከዛ በኋላ ትንሽ ቆየና አምቹ ሁኔታ የፈለገ ነው እኔ ያው መስመር የለቀቀ እንዳለ ስለማውቅ ራይና ህልሙ አልገረመኝም በኋላ መጨረሻ በቃ እሱን እንትን አላርግስል በቃ እግዚአብሔር ቀጥቶን እንደ በቤት ውስጥ የሚበላ ጠጥተው ለልጅ የሚሰጣ አጥቼ ቤት ክራይ የሚከፍል አጥቼ ያለ እዚህ ጋር አለቃቀሰ ይሄው ያልኩ በአዲስ ኪዳን እግዚአብሔር እንደዚህ እየቀጣ አይልከንም በፍቅር ነው አይልከንስ እያባበለን እያከበረን እንጂ አስጨንቆ አይልከም አያችሁ ማንንም ጋርፎ ማንንም አስጨንቀው አይልከም እኔ ፍቅሩ ነው ወደ እሱ ያስጠጋል አሜን አሜን ልጆቼ አሜን ፍቅሩ ነው በቃ ፍቅሩ ነው እንዳገለግለው እዚህ ጋር ቁጭዬ ከእናንተ ጋር ቀን ሙሉ ሚላፋልፈው እኔ ልንገራችሁ አንድ ሰው ሆናችሁ 10 ሰው ሆናችሁ የሱን ምስጢር ምገልጣው ፍቅሩ ነው አሜን በቃ ፍቅሩ እርሱ ለኔ ያደረገልኝ እንደዛ ስለሆነ ፍቅሩ እንጂ አስገድዶኛል ገርፋሉ ብለዋል ይሄን ካላደረክ እቀጣለሁ ከመንግስቴ አወጣለሁ ብለዋል አይደለም አሜን እንዳንስትም ይሄን ካላደረክ ትፈለጣለህ ትቆረጣለህ የሚባል ነገር ማፍላጫም የለም መቁረጫም የለም እዚህ እሱ ቀርቷል አሁን የፍቅር መንግስት ነው የፈለሳችሁ ወደ ልጁ ፍቅሩ መንግስት ነው ፍቅር ወዳለበት እስኪ አሜን በድካማችሁ ሊራራላችሁ ጣበቃ ሊሆንላችሁ ዋስ ሊሆንላችሁ ጠርቷል ክብር ለጌታ ይሁን ስለዚህ አንዳንድ አጭቤ ነብይ ነኝ ባይ ቀደም እንዳላችሁ ይሄን ካላደረክ ትሞታለህ ባዶ ትቀራለህ ምናምን አትስሙ አይሆንም ስሙ ይባረክ እሱ የሚለውን ካልሰማ አትሞትም እንደውም ትለማለማለህ ከልቡ አውጥቶ ሲናገር ሰምታልና አላድርግም ብላልና ትለማልማለ እስኪ አሜን
እኔ እግዚአብሔር ልከን በስራ ነው ያሳደገኝ። ድሮ የዛሬ 30 ዓመት በፊት የነበረው ነው ትዝ አለኝ። እና አንድ በቤተ ክርስቲያናችን ውስጥ አንድ ሰው አለ እና እኔን በቃ እንደ አገልጋይ አየ። አገልጋዮቹን ሁሉ ይንከባከባል፣ የሚያስፈልገውን ሀብታም በቃ ያድርጋል፣ ብቻ እኔን እንደ ሰውም አይቆጥርም። እምጸልየው ለልጆቹ እምጸልይ፣ ይገርማቸዋል። አንድ ልጁ ከፍት ረግጠው እግሩ ተሰብሮ ጸልዬ እግዚአብሔር እግር ገጥመዋል። በጣም ከባባድ ችግሮች በስራው በምኑ ትልቅ ሼል አላቸው። ሼል ላይ መጥተው ጸልዬ እግዚአብሔር ታምር አድርጓል። መንግስት ከመጠን በላይ ግብር አምጥቶበት ጌታን ስታይ ግፍ ነው። ስለዚህ ስንጸልይ ጌታ መንግስታትን አራርተው የዛ ሩብ እንዲከፍል አድርጓል። በጣም ያ ሁሉ የት ነብሮ አይ። ስለዚህ በቃ ይሄ ሰው እጄ ትንብት እናገርበትና በቃ የሆነ ነገር ይሆናል አልኩና ኦሮብ ፕሮግራም አገልጋይ እኔ ነበርኩና ጋሼ ቁሙልኝ አልኩ። እግዚአብሔርን አይታዘዝም፣ በእግዚአብሔር ፈቃድ አይደለም ያለው። ገንዘብ አለኝ ስለሚሉ በየቦታ ነው የሚያደርጉ። እግዚአብሔርን የሚያገለግልን አያውቁምና ከዛሬ ጀምሮ ነገሮች ሁሉ በእርሱ ዙሪያ ይጦልጋል አልኩ፣ ይደርቃል አልኩ። ህመሙም በሽታም ወደ ቤታቸው ይመጣል አልኩ። ከልቤ አውጥቼ ለእኔ እኔን አላይ ብሎ ነው ሰውየው የበቀል ትንብት። ከዛ በኋላ ወደ መጨረሻ ክብኖችን የሚነግረው አገልግል አገል። ከዛ በኋላ እሺ እንጸልይ አልኩና ከወንድም ይካለ ጋር እንጸልይ አልኩ ነው ወጥቼ አልኩ። ካሁን ካሁን ምን ይሆናል ስል የባሴ የለመለመ የባሴ የጨመረ የባሴ ሌላ እንትን ነ ይህኒ አንገት መጥፋት ጀምርኩ። በዚህ ወር ጀምሮ ነው ያልኩኝ። እንግዲህ በዛ ወር ፈርቶ ብር ይሰጠኛል ብዬ ነው ልብስ ይገዛልኛል ብዬ ነው ሰውዬ እየለመለመ እዴ እኔ አንጋት የደፈው ጌታ ሆይ አንዳንድ ነገር ስነገር ታድርጋለህ፣ ለምንድን ነው ዝም ያልከው አልኩ። ጌታ አንድ ቀን ሌሊት መጥቶ ሃሌሉያ፣ እኔ በመልካም እንጂ የሚበቀለው በክፉ ይበቀላሉ፣ እኔ እንደዚህ በል ብያለሁ አለ። ሄድኩና ቀስ ብዬ እዛ ሼላቸው ቢሮዋቸው ሄድኩና ወድቀ ይቅርታ ጠየኳቸው። ከአመት በላይ ያቺ ከልቤ ነው የነገርኳት እና ይቅር ባሉኝ ተሳስቻለሁ። በሳል ናቸው ሳቁና እኔም ይገበኛል እባክህ፣ እኔም ይገበኛል፣ እኔ እኮ የሱ ዕቃ ነኝ፣ ተሞኝ ለብር ብለን ነው አይደለም ብሎ አንድ ሺህ ብር ሰጡኝ። አንድ ሺህ ብር ትልቅ ነው ያኔ ለኔ፣ አንድ ሺህ ብር ሰጡኝ። ጌታ ይመስገን። ከዚህ በኋላ በጎ በጎ ትንብት እናገራለሁ ያልኩኝ በጎ በጎ ትንብት እናገራለሁ ያልኩኝ በልቤ ያኔ ቤት ክራይ 25 ብር ናት። 1000 ብር ማለት እኮ አገር ነው የሚያኖረኝ። ከዛ በኋላ ወደ ክንዴ ቡቲክ ሄድኩኝ። ከክንዴ ቡቲክ አንድ ሱሪ በብር ከ75 ሳንቲም፣ አንድ ሸሚዝ በ50 ሳንቲም፣ አንድ ጫማ በብር ከ50 ሳንቲም ክንዴ ቡቲክ ታውቃላችሁ። ከዛ በኋላ በቃ እንደገና ደግሞ ወደ አቶ ሰለሞን ሱቅ ሄድኩና ደግሞ እንደዛ። እናንተ አታውቁም፣ እናንተ ከየት መጣችሁ? ክንዴ ቡቲክ ታውቃላችሁ ታውቃላችሁ። ማን ነው ክንዴ ቡቲክ የሚያውቅ? ኢየሱስ ጌታ ነው። አለች አለች ብሎ እዚህ ይዞ የሚሄደውን ሰባት ፈረንጅ ገሎ የመጣውን አንድ ሸሚዝ በብር ከ50 ሰባት ሰው እግር አድር ገብተው የወጣውን ጫማ አሁን ከዛው እና ከዛ በኋላ ደግሞ ይዤ ወደ ሰለሞን ሱቅ ይጠጋግናል፣ ያስተካክላል። ከዛ ቀሳም የ25 ሳንቲም ሳሙና ይገዛል፣ ይታጠባል። ክብር ለጌታ ይሁን። በ15 ሳንቲም ይቶካከሳል። መኖር ነው መስበክ ነው። አንድ አመት ግን ዋጋዬን አገኘው። ስለዚህ አንዳንዴ እግዚአብሔር እንደ አንተን እንትን ስላላለ አይነቅልም አይተክልም። በአዲስ ኪዳን እኮ እንዴ ነቀላ ተከላ የለም። አሜን። ስለ መንግስቱ ሲል ይቀጣል ሰው ስለ አንተ ስል ሊቀጣቸው ይችላል ሰዎች። አንተ ስላልክ አይደለም፣ ስለ ክዳኑ ስል አላግባብ ሲነክህ አፈር ዲቤ ያበላቸዋል። ብዙዎች በልቶ አይቻል በህይወትም የሌላቸው እኔ ብያለሁ። እኔ በሌለውበት ላይ
أنت سل راسي عطر مون كجمر كشعر سويل على الجزائر أنت كجمر راسي شعر سويل على الجزائر عند ودا جالين نا عند جزء باستر جوليا يكورنيل منفس متابات نا كوماندو منفس متابات كوماندو هنا استجرت نا تنش سلطانة لكن نات سلطانة لكن نات لنا سلطانة بلكن جزء وندموتشا كوندما كتلك وندما مستجر متونا واتأتوش ناتشون ميلو ناتشون إنه دوبا دوبا تنش لياس فراروين مكرو استي مكرو تشالو الكواتشو نا كذا متو انتنال مني مال الكواتشو لجنة تاتشون أوكي كذا ولا تلك وندم كجزية بوهلا جيتا سلطانة سجرس انتن كالكم بوهلا إني كوال إني بيجامر إجابير جوني أنا سالال إجابير بيجامر بكبري جال سالو يينو إجابير جوست اندال غابا بيينو اندى جامر إجابير جارس بيينو إني بيجامر إجابير آي غابا مال النزي وطاتو چاياكو راسو اچو لجامرو نويمتو يعني يجن آي أني كجامر كو إجابير آي غابا بلو جون سابسم لأن تلك تمرتالي أنت عجامر أنت كجامر إجابير جوني أوتالي أنت لك زابر كساتك زابر يسرع آمين هاليلويا يتمبت ملكت السيسات بمن هونتا مسات أتعلبات بلنو يا ينيالن أش لا ملكتو بتناقاري وكتتر سر نو كتناقاري وكتتر سر عيوت أم وصون بلين على اشي اشي ليه اشي تناغريو يالا فكاد اندين ناغر متصاف كدوس عايز كددو تناغريو يالا فكاد اندين ناغر متصاف كدوس عايز كددو عايز كددو جيزيون تابكو من ناغري چلا مالكتوم كاكزيابير كوني عايت افا عند ما تبيمول سلاند سو مالك تقبل اهونو قال تناغرك بلا اتچنك جيزون طبقو يمدا تناغر يا فقاد ميتاك مصحف قدوس هيسكددو اني غرمچوال اهون عند نغر يالاچو سوچ بغباي مال باي اتچنكم جيزون طبقو يمدا ليازاو امين اني انا كنانته غار ازي ستمار የናንተ አካል ስትሆን አብራ ስትሆን አይቼ ነበር ጉባኤ ማል ያለ ስትመጣ አንድ የሆነች በቱታ ጃኬት የለበሰች ልጅ ናት የሆነ ነገር ሲወርቅባት እንደዛ ስትሆን ያየው አይቻለሁ በዛን ጊዜ እንዴ ነህ እንዴ አላልኩ ቀኑን ጠብቆ ቀኑን ጠብቃ ሌላ ጊዜ ደግሞ ለየት ብላ እዚ ስትመጣ ፓስተር እዚ ጋር ያለ ህግ ጎትታ አስቀበጫት ስትገባ ኦ አንቺ ሆነሽ እንዴ አልኩና አንቺ እዚ ሆነሽ አያቻረ ማልክት ሲመጣላችሁ ዛሬ ካልጨረስኩ ብላችሁ አትጋደሉ ጊዜውን ጠብቆ ይመጣል ያሳው ይላችሁ የማልክት አመጣጥ ባህሪ ሊገራችሁ ሳውዮ ሲኖርም ሳይኖርም ማልክት ሊመጣለች ነብይ ቆንቆ ሰቲያ ኖረችም አልኖረችም ማልክት ይመጣል ያ ማልክት የመጣለት ሰው ድንገት ሲመጣ አሃ ትለዋለህ ترد ولا امين اصنات لجوج هلمي يايالو هلمي هون مالكتيون يايالو عند اصنلي استي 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 يانچ لي انتن يالچو اي عند يمي غرم مسكرنت سامچي دانقونيال اشي انديت نمبر سرامتو ويسرامتو ناي منو ماكو ناي ሌሎችን
ለምሳሌ ይበልሽ ኢየርሚያስ ይመጣል ሱራፌል ይመጣል መለኪ ሱራፌል ይመጣል ልክ የውሸተኛው ሲመጣ ራሱ ሳይናገረው ነው ወደ ውሸት ውስጥ የሚገባቸው ሌላኛው ደግሞ ሲመጣ ሌላኛው አንተን ሲገቡ ወደ እውነት ውሶ አንዱ ነው ለፍት እሷ ወደ እውነትና ወደ ውሸት ያልችል ይልግ ከዛ ነው የሚነገረችን እውነትና ውሸት የምታቸውን ሰዎች ሁሉ ትነግረኛለች። ያላየኋቸው ግን አሁን እንደዚህ ማለት በልቦ በውስጡ አለ። እነዛ ሰዎች ግን አላየቻቸው በምንም አታቃቸው እነዛ ሰዎች እና አንዳንድ ቦታ ላይ ምስል ሳረጋ ይህኛው በሴቸው ነበረ ትለኛለች። ባየችበት ቦታ ነው ትነግረኝ እና ይሄ ረጅም አለ ጊዜ ሆኖታል። ለዛሬ ዛሬ አሰብሰብተው ከአስር አመት በኋላ ካምከል እዚያን እግዚአብሔር እኔን ወደዚህ ቤተክርስቲያን አመጣኝ። ከዚያን ማማን ይዣት ልክ እንዲጋ ስኛስ እቺ አለች ሬክላ ምን ሰው ከኢየሱስ ጎን የምትባባል ማለች የምታየው ብረ ከዛ መልሰ ተጠይቃ ያየች ነገርና እዚያን ቆም ቆም ካረገው ማለት ነው ቆሙ ያየው ብላ ባባን ተናገረች። ሌሎችን አድርጌዎች ማንም ደግሞ ከዋን እንደሚልና ያንን ለአንዱ አገልጋይ ሲነግረው ነገር ወደፊት የሚሆን ስለሆነ ሰውን ታውቂያ ያ ባባን ራሱ ቤት ነው ያለችው። እግዚአብሔር ጎን መሆኑ እና እንዴት ነው ይህን እኮ ያለት ማለት ረስተዋለች እንግዲህ ያስራለት ይህን እኮ ያየው ታች እኔና ባባ የተገናኘንበት መንገድ በጣም የሚቀር ከሰባት ወር በኋላ ገብር አቀማል በምንፈልግበት ሰዓት ቤተክርስቲያኖችን ብዙ ስለሆኑ ለብቼ ቁጭ ባልኩበት ሰዓት እግዚአብሔር መንገድ ስለነበረ ወደ እና ራዩ አሁን ሳየው ሁኔታውን ሳየው ምን ሳይ አሁን እየተፈጠረ ነው መለየት የመጣ ነው ኢየሱስ አሁን ሲለዩ ሲወድቁ እሷ የተነገረሸቷ ናን እንደዚህ አይተዋለሁ እንደዚህ አይተዋለሁ እንደዚህ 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 ያለች እና ሁለቱም ያየኋቸው ከሚለዩት ውስጥም አይደለም ከድምፅ ማለት ከሱ ቦንቆ እና ያጥር እንግዲህ ይህ ምን እንደሆነ እስካሁን ትልቅ ያየሁት እና እስካሁን ሳየው ደግሞ እውነት ነው የተነሱ ተብለው በሚዲያ ላይ ሲወድቁ ምናምን ያዩዋቸው እሷ ስትናገር የነበራቸውን ቃሎች ሁሉ ነበሩ። እግዚአብሔር ይመስገን። ከዛሬ አራት አመት እንትን የሆኑ ደግሞ በወቅቱን ለሆነ ቃል ነግረናት እዚህ ቢሳልመጣ እዚህ ቢሳልመጣ የሆነ ማለኝ በጣም ተነሱ በሰዓት ላይ ያንን ህል ምትንገረኝ መልሰሽ ንገረተኛ ልጅ እንዴት ነበረ ስ ያብያት እያመጣች ሁሉ ነገሮችን እያመጣች ነበር ግን በጣም ሪል ወደ መንፈሱ የገባችው ባባል ልጅ ልክ እዚህ ጋር ስታየው እንጂ እሱና ኢየሱስ ቁም ቁም ያለው እሱ ነው። ከዛ በኋላ እንዲህ አየ ስንላት እንደዚህ ሆኑ እንደዚህ ሆኑ እንደዚህ ሆኑ እንደዚህ ሆኑ እንደዚህ ሆኑ እንደዚህ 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 ጋር ለእኛ እግዚአብሔር ይመስገን። ምንድነው እውነተኛ መልእክት አይጠፋም። ስለማይጠፋ ከዚህ አንጻር ነው መልእክቱ ሰማየው ሚሊዮን ዓመትም ብትኖሩ አይጠፋም። የሆነ ክስተቱ ስታይ ብልጭ ይላል። ቀጥ እስቲ እግዚአብሔር ረድቶኝ ማለት ነው። በቃ ከሁከት ከዚህ ከጫጫታ ወጥቼ ማለት ነው እዛ ነበርኩኝ እና ህልም ያለው በጣም የማየው ህልም እና እዛ ሁኜ ነው ያየቶኝ። ወደዚህ ልመጣ አንድ ወር ሲቀር ማለት ነው እና በጎሮ መስመር ነው የምመጣው። በጎሮ መስመር ስመጣ ዋና አስፓልቶች መኪና ነው የለም ምንም ያካፍ ድንጋይ ይዘው እንትን መስመር አሁን ወደዚህ ልንደርስ ዳገት አላት ዳገቱ ጋር ማለት ነው በድንጋይ ዘግተውታል በሩ ማለት አስፋልቱ መኪና ይ እና ሳያቸው በጣም የሚያስፈሩት በድንጋይ ዘግተው አታርፍ እንደዚህ ጋር ያለ የለም ቀጥታ እየመጣ ማለት ነው። ከዛ ኦኬ ና አልኩኝ ና በዚህ ጋር ታሳርፍኝ እርሻ ያልኩና በጎን
ما قلنا لي هذا الموضوع يفتح لنا باب ما هو دليل عم يدربينه
እሱ ዘመን ነው ነው ያጣው ዘማን በጣም ይታወቀ ሱቅ ነበር እኔ እና እዛ እየሰራው ይታወቀ መጣ ምሪት ነው ምናምን ተብሎ ማለት ነው መኪና ቻኪ ታሰርበት እና ከዛ ሰው ጋር ተጓብታ ምናምን ብዙ ነገር አወጣ ላይፉን ነግሮኛል በህልሜ ምን አየሁኝ? ሁለት ህልም አየሁ። አንድ የዶክተር ልብስ ለብሶ ይሁን ነገር የተቋጠረ ነገር ይዞ አየሁ። የተቋጠረ መድኃኒት ማለት ነው አየሁ። በሌላ ጊዜ ደግሞ ሲያገለግል ተጠራሁኝ እኔ ማለት ነው። እንደ እንግዳ ተጠራሁ። ብዙ አላምንም አሁን ነገር ምናምን ስቀርቡ ስላየሁኝ ብዙ አላማቸው እና እንዳምነው ብሎ ተጋበዝኩ ማለት ነው። ብዙ መናፍ ሲቀርቡ ግን ውስጥ ግን ሊዘባቸው ሰው ከዛ የዛን ቀን ጌታ ሆይ በቃ እያለቀስኩ ለመንኩት አሳሌ ነገ ሳይ በህልሜ ቅቤ ያሽ ቅቤ ማለት ነው ቅቤ ሴት ናት እና ሴቶች የበዙበት ከእሱ ጋር መሄድ ይመስለኛል መኪና ውስጥ እና እዛ ቦታ ይወስደኛል ሴቶች አሉ ይሄ ሴቶች ወይ ማትስ እንደዚህ አይነት ቦታ ነው ወይ ባቲስ እና አንድ ሴት ናት ቅቤ ይዛ ልትቀባው ቅቤው ታዘጋጃለች ቦታው ጥሩ ቦታ አለ ከዛ ሴቶች እንዲ አንተ ምን ያደረግላል ቅቤ የምትቀባው ሴቶች ናቸው እኮ ተቀባ ወይ ባቲስ ምናምስታ ቅቤ ዝበቃ ሁሌም እየሄደ እዛ ቦታ ይቀባል ማለት ነው ታዘጋጅለታለች ያውቃቸዋል ታወራዋለች እሷ ነው የሚያወራት እና ያን ነገር አየሁ አገልግሎ ማታ ማለት ነው እዚህ ጥያቄ መልክት እና ጌታ ውጭ ጊዜ ትክክለኛ ቅርባት አለ ከመናፍስ ከአለም ጋር ግንኙነት እንዳለው በስንሰ ግልጽ ሆነ ማለት ነው ግን እስካሁን ልክ እናችሁ ልጆች አሁን ቅድም ስለ ነቢያት ነው ያወራን ያለው ግን ፍትፍት ታርገን ስናውቅ ነው ኡነቱ የሚወጣው ስለዚህ ኡነት ባለበት ላይ ውሸት አለ ውሸት ባለበት ላይ ኡነት ስላለ ግን ኡነት ነው ውሸት ልንላይ ይገባልና እግዚአብሔር በጣም ከሚገርማችሁ በአዲስ ኪዳን ማከላይ ሐሳብ የነቢያት አገልግሎት የሚለው ምንድነው ዋና ኦብጀክቱ በእናንተ ውስጥ ነው በእናንተ ውስጥ ቅዱሱ ቅባት አለ እሱ ወደ ኡነቱ ሊመራቸዋል ያሳያቸዋል የሚለው ይሄ ነው ለምሳሌ አሁን ቀድመን ብያለሁ ብሮንቲቻ የቀባው ምን ያለው በየሰል ለትምርታቸው እንድትወስቱ ነው ቅቤ በመስረቱ ቅቤ ነው ዛፎችን በቅቤ ቀቡ ምን ያለው ዶንዞች ይደው ምን ይለው አሁን በብዛት በአገራችን ያለው ናቢያት ናቸው ብለው ልጆች እየሳቱ ያለው አጋንንት የቀባቸው በትክክል አውቆ አምነው እዛ ገደም ገብተው ገንዘብ ከፍለው ስለት ታስሎላቸው ይሄን ባታርግ እንዴት ሆናለ ተብለው በዛ ተቀብተው መጣው ገንዘብ በዝብዞ መኪና ገዝተው ወስቶ እየሰጡ ምን ብሉ የሚያደረገሉ ናቸው ለምንድን ነው ይሄ ሆነው ብላችሁ ብትሉ ሁለት ምክንያቶች ይኖራል አንደኛ ትውልዱ እውነተኞችን መቀበል ሲያቀታቸው እግዚአብሔር በሐሰት እንዲመጡ ሐሰቶች እንዲበዛብዛቸው ይፈቅዳል ጌታ ራሱ እንዲማሩ ያድርጋል ሁለተኛ የተጻፈው ይፈጸም ዘንድ ሐሳዊ ክርስቶሶችና መልእክተኞች እየበዙ ነው የሚሄዱ ስለዚህ ከሁለቱ አንዱ ሊሆን ስለሚችል አሁን እግዚአብሔር ምንድነው የሚያርገው በጎችን ይመራል በግ ስለሆነ እንደዚህ ይመራሽ በጎችን ይመራል እዚህ ጋር ሁለት ቸርቾች እንደዚህ አለ ያለ ጎለጎል ለክ በፍየል ቢቶኝ እዛው ነው የሚገባው ምክንያቱም ኡነት እናገራለሁ በጣም ሐሳዊ ሐዋርያ ነኝ የሚል በጣም አገራትፊ ብዙዎችን ያጠፋ ልጅ ነው ሰው ነው እዚህ ጋር ያለው እግዚአብሔር በጊዜው ስራውን ስለሚሰራ መተው ቸርቹን ያውቀው ቸርች ላይ ነው የከፈተው እኛም ትንሽ በህግም በምንም እንትናልንና እዛ ህግ አካሎች ጋር ያሉትም የሄደበትን ካወቁ በኋላ በጊዜው እግዚአብሔር ስለሚናቀል ብየትቻለሁ ቅርብ ጊዜ አንድ ልጅ ደግሞ አላቀ ታልፎ ይሰጣቸዋልና እዚህ ሱቅ ምናምን ዘጋ ያለች ሴት ልጅ የጅማ ልጅ ናት ራርች ልጅ ነው እባክህ ባባ አንድ ጊዜ ጸልይልኝ ስትልሽ ግቢ ያልኩኝ ዛሬ ሁለት ቀንና ሶስት ቀን
እግዚአብሔር አኔ ስለማውቅ የማላቅ መስላ ነው ብዙ ነገር የምትለኝ ስለማውቅ ምን አልኳት ልጅ አልኩኝ አሁን የምታጣሪ ነገር ካለ አጣሪና የተረፈችው ሳንቲም ከተረፈችልሽ እሷን ይዘሽ ከዚህ ቦታ ላይ ለቀቅ በያለሁ ለስድስት ዓመት ሰባት ዓመት አረብ ሀገር ሰርታ አገባለሁ ብላ ከጓደኛው ጋር ጉዳይ ጨርሳ ስትመጣ እንዴት እንደሆነ ጣለፋት ጓደኛዋ እና በሶማል ጣልቃ ገባ በወሬ ያም አይን ላፈር ብሎ ሄደ ያላትን ገንዘብ እየጨረሰች ነው አታቆም አይኖት ታፈፈ ነው የቀራሽን በዬ የቀራት ገንዘቧን እንዳይበላ በጌታ መንፈስ አስረላት ገንዘቧን ካልዬ የቀራሽ ቤተሰብሽ ጋር እንኳን ምደርሽበት እንዳታጭ በጣም ብዙዎችን እርቀናን ተጣሉ እብዱ ነው ይቀርዋል ሰዎች እናቃሉ ግን ከዚህ ውስጥ እንድትጠነቀቁ ሙሎከታይ ምርት ከዚህ በፊት ማስተምሪያለሁ በውስጥ ሰውነታችሁ እግዚአብሔር እንዴት እንደሚመራችሁ እሱን ታጠቅማችሁ ነቢያት ነኝ ባይ በዚህ ዘመን የተገለጡ ያሉትን ላይታችሁ እነተኛ ነቢ እንዴት ነው መሆኑ የሚለውን እንድትሆኑ ነው እንትን የሚለውና በመስረቱ እዚ ብዙዎች በእግዚአብሔር መንፈስ በመረት ነው የሚያጠው እዚ ያለ ልጅ በሙሉ እግዚአብሔር ከራሱ ልጆች ለራሱ የታለዩ አሉ እነሱም በመረት የላየ ነው የሚያመጣው የህዝብ ጋጋታም አንፈልግም እንዲሆንም አንፈልግም ጊዜው አይደለም አባራ እንዲጨስም አንፈልግም ሚዲያ ምናምን ግርግርም አንፈልግም ጥርት ያለው እግዚአብሔር ቃል ያስተምር ሁለትም ሶስትም ጌታ አምጥቶ አስመልጥ ብሎ እየሰጠን ያስመልጡ እስከ ጌታ ቃል ምን ነው እግዚአብሔር ይመስገን ስለዚህ እንግዲህ ስለዚህ ጊዜ ወስቶ በእግዚአብሔር ጊዜ ዑነቱ ሲለሚቀለጥ መልክቱ ሲመጣልን አሁን ዛሬ ነው ካላደረግን ብለን መጣደፍ የለብንም ጊዜን ጠብቆ ነው እኔ እሷን አይቼ ነበር በቃ እቺ ልጅ ናገ ገንዘብ ተሆናለች ብሎ በውስጤ ነግሮኛል እግዚአብሔር ገንዘብ አርጎ ሊሰጠን እንደ አመጣት ገብቶኛል አንድ ቀን ስለማግኛት ለመጀመሪያ ጊዜ ባያውት ጊዜ እግዚአብሔር በእሳት ሲያገኛት በልቤ ይጃል ገንዘብ ሊያድርጋት እንደሚፈልግ ስለዚህ አሁን እንዲውኝ አላልኩ በጊዜ ይመጣል ብዬ በሚቀጥለው ሳምንት ላይ ነው መሰለኝ እዚጋ አሮብለቱ እንደዛ እኔ አሮብለት አልገባም ብዙን ጊዜ የነሱ የአገልግሎት አገልግሎት ቀን ነውና በግ በዛሬ በግ ይመጣላልኝ ጌታ ሃሌሉያ ነገር ያለልን ሰው አንድ በግ ምትመጣለች ስላለኝ ነይ መጣው ቀድም ያልኩ ለሁለት ምክንያት መጣው አንደኛው አላወኩም ስለዚህ አንድ በጌ ትመጣለች ይት ብሎኝ መጣው ሰታት በየገበው ነብዩ እንደም እዚጋ ያጅጎሮ ሰዎች ነብይ ስለብስ ለሰማው ነው ያገለገለ ነው በቃ ያጅጎረጎረ እንደም በኋላ እንደ ሰውን እንዲ የገደልከን ነው እንደምትገለግለው አይደክመም ሰዎች ይላልውና ለነገሬው የተፈጠረ የተሰጠው ንግግሩም እንደኛ ቀልጣፋ አይደለም እንደ አምባሳደሮች ነው የሚያወራው እንት ነው ባይነጨር እዚጋ ብዙ ፈጣና ስላልሆነ ነው ምላሱ እንጂ እንትኑ አይደለም ፈልጎ አይደለምና እንደዛ ይላልና ባይዘይ ነብይ አይደለም የሚለው ጋና በሂደት የምናየው ነውና በርግጥ እውነት ነው ብሎ ትክክለኛ ከጌታ የሆነው ነገር የሚናገር ልጅ ነው ያው የባዛ ሰይት ካልጀመረ የምናገር ልጅ ነው እና ስለዚህ እሱ ያገለገለ ያለ ነገር ብቻ ነው እዚህ የጠበቁኝ አላየዋትም የታማች ነው መጥመጣው በግብዬ እዚህ ያነበቁ ሳለ ፓስተር ዛት መጣች እንደው ታውቃት ምንም ብላ አመጣች እኔ ግን አስቀድሜ አውቃታለሁ ከዛ በኋላ በዛችው ቀን አውራን ክብር ለጌታ ይሁን በቃ ተመልሳ ሄደች በዛ ነው ቀን የሷን ስራ ራሱ ከሷ ጋር ጨረሰ ጌታዋ አሜን የናንተ ነገር እኮ ከናንተ ጋር ነው ጨረሰ አንዳንድ የህይወታችን ክፍል ለኛ ብቻ የሚናገረው ክፍል አለ የማንንም እጅ አይፈልግም ራሱ ምስጥሩ ላይ ገባችሁ ይችላል ፍቺ የሚጠይቅ ነገር ሊሆን ይችላል ለፍቺ ነው ወደዚህ የሚመጡ ሰዎች በልዩ ልዩ ምስጥር ይናገራቸው ለፍቺ ነው መጣ ከዛ ታች ጻለኝና ይሄን አንብቢ እንግዲህ በረትሽን አገኝተሻል ወደ በረት ግቢ ብዬ ነው አንቺ የዚህ በረት ክፍል ነሽ አሜን አቃ እዚህ ቦታ ማገልገልም ማደግም ከጌታ ጋር ማደግ ክርስቶስን ከመሰለን ይበቃናል
آمين. نعم يهونونا جيتايكبر. اندزا إلالونا. مالك توش زاري كالالن أنبال جيزيان تبكن. جيزيان تبكن نلالن. أونة تانية يونة مالك تايت أفهم. أيت أفهم. يا شيء إتصان أيتا. استكاسرامات يا سرامات ليش يزار سنتامات. جزاير يهنتلك مستر أسايتوت أبك أهولا. لدينا برنامج سيدمتا او عالج انتي مامي يا يوسف كوي هينو عالج كاغزي ولا انا ستاي دانكات اين سينغرون ينرى ستانكاتاكات كوي جيتا هوي سمي بارك مكناتم كاستا هوي اتشنا كاتلى لك او سابورو لاتانا توشنا ميا سايو انا بات ام تلك نمستر بات ام تلك لما تايالا مهم االو بلن من اللو ودك فات ودنتل بك ايلا ينو كذي بحاله إذا من سارة ونعرف لنم يتات أمانه كل كذي كعروق كуч مالتنا هاي راسات بلتنال هاي راسات زارك كعروق كуч نيبل بق إرشا كلا شو إرشا لا شو شكلا شو إرشا شو يدو إني إرشا عاجين تنقو شو لنا سلزيل لسات شكر لهم أكالو يني مجابي رابي تلال بلشنا عايزك كلش زارك سرطان جيت أكبر سلزي أوكي سلا النبي أتاقل قلتنا يا يني علنا و نتب صوص توي مرات بالون يشين تناقرن نجرسالا نتب صوص تا صوص تلا نتب مرلا بلن يشين تناقرن لنجرس انجلالن يا تنبت ملكتو بدرجة بدرات يبلالت يا تنبت ملكت بدرجة نا بدرات عندمي بلالت ما وقناو بدرجة يبلالت يتنبت ملكت بدرجة بدرات يبلالت علو رومي مراف أسرولت كتر سدست يسنل منفسو عدلم منفسو ساين منفسو يعرفبت هين يتنبتن منفس يتقبلو نبياتوش يأدغيت عجو የእድገታቸው የብስለታቸው መጠን የትንብት መልእክቶች በደረጃና በጥራት ይበላልጣለ ሮሜ ምዕራፍ 12 ቁጥር 6 እዚህ ጋር መታሰብ ያለበት ይሄ መንፈሱ ትንሽና ትልቅ ሆኖ ሳይሆን ይሄ የናቢያት መንፈስ ወይም ነቢዩ የናቢው እድገትና የናቢው ባህሪ የናቢው ብስለት የሚያመጣው መልእክት ደረጃና ጥራት እንዲላይ ያደርጋል በብሉይ ኪዳን ትላልቅ ናቢያቶች የሚባሉ አሉ ትናንሽ ናቢያቶች የሚባሉ ነበሩ በአዲስ ኪዳንም እንደዛ በደረጃና በእንትን ነበር ያ የሚሆነው እንደሆነ እንደተሰጣቸው ጸጋ መጣን ስለሆነ ለምሳሌ زيرومي سدست لاي رومي اسرولت سدست لاي اندت تستنم تسقى ليو ليو ستو تعلن تنبت بيون اند امنت عجن متن تنبت ننناكر عالن عقل قلوت بيون عقل قلوت عجن باقل قلوت عجن ننتقال يمي استمرم بما استمرو يالي قتلال قل يمي فلقو من دنو تنبت اندت تستن تسقى متن تراتم درجو جم يلاي هلوم اكل عالن نادياتو جلو اكل عيونو አውሪያተም ኩላህን ጥራትና ደረጃ ይጠይቃል እንደ እድገታቸው አንድ ነቢይ ከማን ግር ነው ያደገው ማን ያሳደገው የጥራቱ መለኪያ አይዘጋም አሜን የጥራቱ መለኪያ እንደዛ ያ አንድ ሐዋርያ በማን ግር ነው ያደገው አንድ ነቢይ አስቀድሞ ነቢይ ከሆነ ሰው አስቀድሞ ሐዋርያ ከሆነ ሰው እግር ካደገ ግደለም ያንን ነው የሚመስለው ገበሬ ግር ያደገ ጥሩ ገበሬ ነው አርሚው ነው ነገዴ ግር ያደገ ጥሩ ነገዴ ነው የሚሆነው ሰው እንዳደገ ስፍራ በገማይ ላይ ያለ እግር ቁጭ እየታመረ ያለው አለ
በጥንካሬ ጋማልያልን መምሰሉን ለማንገር ነው። ጢሞቴዎስ 14 ዓመት ሙሉ ከሐዋርያ ጳውሎስ እግር ቁጭ ብሎ ተማረ። የጥንት ስለ ጢሞቴዎስ ሲናገር ጥንካሬው ከማን እንደተመረከ ታስተውሳለህ ይላል። ጸጋ ስጦታው ነቢነ ባንተ ላይ የትንብት መንፈስ መጥቷል። ያ ትንብት መንፈስ ጥረትና ደረጃ ሊኖር የሚችለው እንደ እድገት ይመጣል። ከሌባው ከአጭበርባሪው ስር ሆነ እሱ ልክ ሲያጭበረብር ያየ አድገ አንተ ሌላ መሆን አትችልም። ልክ እንደሱ ነው የምትደው። እሱ ለመምሰል ነው የምትደው። የምታውቀው እሱ ስለሆነ ማንንም ሰው ማሪውን ይመስላል። ፈጽሞ የተማረ ማምሩን ይመስላል። አሜን። አንተ አስተማሪ ነው የሚመስለው። ሚማራ ነው የምትመስለው። አምትመራውን ከሱ የምትማራው ሰው ነው የምትመስለው። ስለዚህ በርግጥ ያለፈው እንትና መሪን ምረጥ ብዬ አንድ አስተምራለሁ። መሪ ምረጥ በቃ ጥራት ያለው ከፈለጋችሁ ጥራት ያለውን ህይወት የተሸከሙ ሰዎችን ምረጡ። ያን ብዙዎች ማኪና ምኑ ሀብቱ ታጅቦ ሲሄድ በኑባዝን ታጅቦ ሲሄድ በቃ ትክክለኛ ሰው ነው ብሎ ተከትሎ ሄደው ብዙዎች አብዷል ጠፍቷል ከህይወት ጎዳና። ግን እንደዛ አይደለም። ሞቅ ያለበት ስፍራ ፈልገው ሄደው ችግር ውስጥ የገቡ ብዙዎች ናቸው። ግን እነዚህ ትክክለኛ አሳዳጊዎች ብዙ ጊዜ መጽሐፍ ቅዱስን ስታዩ የተገለጡአል የተሰወሩ ናቸው። ገብታችኋል አይደል? ድብቅ ናቸው። ማግኔት ነው። ያን ማግኔት መታደል አና አሁን መታደል ነው እንጂ ካስተዋልሽና ካወቅሽ አይደለ? እማ ካወቅሽ ይደብ የነዚህ የተደበቁ የሰውር ሰዎች እግዚአብሔር ለራሳቸው ያዘገጃቸው እውነትን ፈልፈለ አውቀ በግልጽነት መማር የምችልባቸው ስፍራ እግዚአብሔር ሲሰጥ በመጀመሪያ ጥራቱና ደረጃውን ያሳያል። በጥራትም በደረጃም የትንብት አገልግሎት ይለያል። እዛ ስር አንድ ብላችሁ በክርስትና ህይወት ብስላት ምክንያት ነው ይሄም ይመጣው። በክርስትና ህይወት ብስለት ምክንያት ነው የሚመጣው። የክርስትና ህይወት ብስለት አሁን በጣም ብዙዎቻችን የተሸወድ ነው። ቀድም እንዳልኳቸው በልሙዓዝን መታጀቡ የሆነ እንትን ማለቱ ምን ማለቱ አቦራ ማስጨሱ መስሎን ይታየናል። በመስራቱ ክርስትና ህይወትን ነው የሚያሳየው። ጸጋን አይደለም። ቢሆንም ያ የጸጋ ጉዳይ ነው። ህይወት ካራክተርን ያሳያል። ጸጋ ፍጹም የማንም አስተዋጽኦ አይደለም። እግዚአብሔር በቃ በጸጋው ስለማይጻጸት ሰዎች የፈለጉትን ሆኖ ጸጋ ሊሰራባቸው ይችላል። ህይወት ግን በሂደት የሚመጣ ነው። ቅጽበት አይደለም። በህይወት ውስጥ ባለፋችሁበት ጎዳና የሚመጣ ነው። አሁን ቀደም የምትለው አናም የምትዩ ህይወት እንደዚህ ነው የምትበስለው። ጭቃ ውስጥም ገብታ ኮረብታ ውስጥም ገብታ ወጣ ገብታ ነው የምትበስለው። ዝም ብለ ቁጭ ላይ ይበስላል። አሁን እግዚአብሔር እንዲህ ነው ስቴፕ በስቴፕ የሚያሳድገን። በመጀመሪያ የሆነ ነገር ውስጥ ከተው የነገር ክፋትን ያሳየናል። ከዛ በኋላ ያወጣና ክፉና ደግ ምን ላይ እንሆናለን። ከህፃንነት ያወጣና ገብታችኋል። ክፉና ደግ ጽድቅና ኩናኔ ምን ላይ ያለ መንፈሳችን የጠነከረ ይመጣል። ይሄ የህይወት ብስለት ነው። በዚህ በህይወት ብስለት ውስጥ የትንብት መልእክት ይለካል። የሰውየው ህይወት ብስለት የትንብቱን ጥረትና ደረጃዎችን ያሳያል። ሁለተኛ የጌታን ቃል አሰራር፣ የጸጋን ስጦታን አሰራር፣ የጌታን ቃል አሰራር፣ የጸጋን ስጦታን አሰራር ማወቅ የጌታን ቃል አሰራር፣ የቃሉ አሰራር፣ የጸጋ ስጦታን አሰራር ማወቅ ተናጋሪው ስለዚህ ተናጋሪው መስተላለፍ የሚችለው ልምምድ እንደሚያስፈልጋቸው ማወቅ ያስፈልጋል። ተናጋሪው መስተላለፍ
የሚችለው ወይም እንዲችል ልምምድ እንደሚያስፈልገው ማወቅ አለበት ነው ባጭሩ። አንድን ጸጋ ስጦታ እንዴት ማስተላለፍ እንዳለባቸው ልምምድ ያስፈልጋል። ጸጋ ከላይ ነው የሚሰጠው፣ ኤክስፒሪየንስ ከታች ነው። ከበሰሉ በጸጋ ካደጉ ሰው እግር ያደጉ ሰዎች እንዴት እንደሚያስተላልፉ እንዴት እንደሚናገሩ ምን እንደሚያርጉ ያውቃል። እንደመጣ አይለቁ እንደመጣ አይደለም የሚናገሩ፣ ምክንያቱም በቁጥጥራችን ስር ነው። በእኛ አናጋገር ዘይቤ ነው የሚተላለፈው ትምህርቱ። ከፈለጋችሁ በስፓኒሽ፣ በእንግሊዝኛ፣ በአማርኛ፣ በሮማኛ ዋተበር እናንተ እንደፈለጋችሁ፣ በእናንተ ቁጥጥር ስር ነው ያለው። በእናንተ ቁጥጥር ስር ያለው የአናጋገር ዘይቤያችሁ ጉባኤያችሁን በሚቆጣጠርና በሚማርከው አትራክት በሚያድርገው ቋንቋ ጸጋውን እንዴት ታስተላልፋላችሁ? ትምብቱን እንዴት ታስተላልፋላችሁ? አንዳንድ መልእክቱን ከመስጠት ይልቅ ሰውየውን አስቆርፎ ይልቃል፣ መልእክቱን እንዳይቀበል ያደርጋል። ማንም ሰው ውሃ የሚጠጣበት ብርጭቆ እበት ውስጥ ገብታ ብትመጣ አጠጣባት፣ ውሃው ራሱ እንደበት ነው የሚታየው። ጸጋ ምንም በራሱ ክልር ቢሆን ከሰውየው በስለትና ጥራት የተነሳ መቀበል ያቀተናል፣ መቀበል ያቀተዋል ሰው። ስለዚህ ነው ከአይምሮ ለአይምሮ የሚመች አገልግሎታችሁ የሚለው ሮሜ 12። ስለዚህ ጥረት ያስፈልጋል። አሜን። የአነጋገር ጥረት ቀደም እንደ ቃልድ ለክፍለ ይናገር ነበር። የአነጋገር ጥረት ማምጣት እንችላለን፣ የማይቻል ነገር አይደለም፣ መለማመድ ነው። እኔ በጣም ድሮ ይቸገር ነበር። እስቲ ላይታችሁ ከሆነ እንድቆጩላችሁ ከነገር ስታወሩ አማርኛ አስቸጋሪ፣ እግርን እጅ ላለው እጅን አፍ ላለው የለም ተብተባ ነኝ። ማድረክ ላይ ሲቆም ግን አታመጣም። እኔ የምናገራትን ፈለጥ ቃል አታመጣም። አይጨባጨብልኝም ታዲያ? አዎ። ለምን መሰላችሁ? ተለማመድኩኝ። ምክንያቱም ተለማመድኩኝ፣ ጌታንም የጠየኩኝ ይሄ በልምምድ እንደሚመጣ ተለማመድኩኝ። እምናግራትን አማርኛ እምናግራትን ጥበብ ሊቀለጥ ሲፈልግ እንኳን የተኛውን ቀልድ እንደሚፈልግ አውቃለሁ። እዚህ እኛ ጋር በጣም ብዙ ጊዜ አገልጋዮች ጋር የሚቸግረው ብዙዎች እንደድቦ አባረዋል። ብዙዎች አነጋገር አለመቻል ነው። ሀሳቡ ቅናታቸው ትክክል ነው። አንዳንድ ሰው ጉባኤዎች ችግር ይፈጥራል። ቅናቱ ትክክል ነው፣ ግን የእውነትን ቃል በቅንነት መናገር ስለማይችል ነው። ትንብቱንም በቅንነት ትንብት ማለት የሰራዊት ጌታ እግዚአብሔር እንዲህ ይላል ማለት ነው። ስብከትም ትንቢት ነው። እሺ፣ አስተምሮ ብቻ ንግር ነው፣ ቶክ ነው። ትንቢት ቶክ ነው። እና ይሄ አነጋገር ብስለት ማጣት እንዴት ከባድ ነገር መሰላችሁ? ስለዚህ አገልግሎታችሁ እንዲናቀ ያደርጋል። ሁልጊዜ የሚያዳምጣችሁ እንዳይጓጓ ያደርጋል። ለምንድን ነው ፓስተር 12 ሰዓት ሆነ ያለች? አሁን ለምን እንደ አነጋገረ እንትን ሚወርቆን እዚህ ልላላችሁ? አስረ ሽንት ነው የውሃ ሽንት ነው የጨቃ ሽንት ያላችሁ ተበታተናችኋል። እኔ ብላችሁ የምትስሙ አንደኛው የአነጋገር ዘይቤ ከየት አገኘ ብላችሁ ብትሉ፣ እኔ ጸጋን ከላይ አገኘው ለመምዱን ካስተማሪዎች ያችሁ ነበሮ ከነ በፊት የሚያስተምሩ አፋቸው ውስጥ ቅቤ የሚፈስ ሲገስጹ እንኳን ወገብን ሰባብሮ ነው የሚገስጽ፣ ግን ቃላቱ ራሱ ደንቀው መገሰጽን አታውቅም። ተረዳችሁ? ስለዚህ በትንብት የምናገለግል የናቢያት ልጆች የሚጠብቀን ይሄ ነው፣ ከፊታችን ይሄ ነው የሚጠብቀን። ሃሌሉያ። ሶስተኛ በቃልና በጸሎት የተሞላ ህይወት በቃልና በጸሎት የተሞላ ህይወት ያንን ጸጋ ለማሳደግ ታላቅ መሳሪያ ይሆናል። በቃልና በጸሎት የተሞላ ህይወት ይህን የተሰጠንን ጸጋ ለማሳደግ ታላቅ መሳሪያ ነው የሚሆነው። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14 ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 6። ይህም ብቻ አይደለም፣ ሌሎች ጸጋ እንዲጨምርልን ያደርጋል። በቃልና በጸሎት የተሞላ ህይወት ያንን ጸጋ ወይም የተሰጠንን ማለት ነው ያንን ጸጋ ለማሳደግ ታላቅ መሳሪያ ነው።
አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14 ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 6 ሌሎችም ጸጋ ጨምሮ ያሳድግልናል። እሺ ክብር ለእግዚአብሔር ይሁን። እሺ እስከዚህ ከደን የዛሬውን እዚህ ጋር ማቆምና ይቀጥላል። ሰፊ ስለሆነ ይቀጥላል። በጣም እየጎጋው እንደው ለባክ ጸጋ ወይ ያግዘኝና በዚህ ዘመን ለይተው ልጆች እንዲሄድ የሚፈልገው ይሄ ነው ብዬ ጌታን በጠዋት ጠይቅ ነበር። በተለይ ጸጋው አስፈልጊ ነው። ትንብትም በብርቱ ፈልጎ ተብሏል። የነቢያት ቀባት በጣም አስፈልጊ ነው። ቀደም እንዳለ ነው። ግን ለምንድን ነው በመድራችን ላይ ነቢያቶች የሌሉ ብለን ቀደምም እንዳልነ ነው ስናስብ የነቢያቶች ህይወትና አገልግሎት ፈጽሞ ማግኔት ስላጣን አሁን ቀደም ሁላችሁ እንደምታዩ እንደዚህ በቃ ነቢያት ተተባለው ሳለቻው ምን አለው በጣም ብዙ ተስፋ ቆርጦ በቤቱ ተቀምጧል። እነዛ ሰዎች ነቢያት ተብለው ተሳይመው ራሳቸውን ሳይየው በመድረክ ላይ የሚታዩ ናቸው። ለምንድን ነው ድሮ ሄዶ ታጽናንተው ጌታ ይመስገን እግዚአብሔር እንዲያለኝ ይባል ነበር። ዘንድሮ ይሄ ወዴት ሄደ? ለምን ያገልግሎችን አገልግሎት ሰዎች መቀበል እስኪ አቅታቸው ድረስ ምንድነው የተፈጠረ ያለው? እኔ ችግሩን ከነመፍቴው አግኝቻለሁ። አንደኛ እውነትን ፈልፍለው አለማስተማርና እውነትን ፈልፍለው አስተምሮ 1 ሚሊዮን ባናዳርስ 10 ሰው እውነትን ቢረዳ ከአንድ ሚሊዮን ውሸታም 10 እውነታም ይበልጣል። 12 ነው ዓለምን የደረሰው። ምክንያቱም 100 ውሸት ቢደጋገም አንድ እውነት ስለማይወጣ። አሜን። ስለዚህ እንደዚህ አይነት ለማውጣት ምንድነው የሚሆነው? ጨክነው ማስተማር፣ ጨክነው ማረም፣ እውነትን ማሳየት፣ በእግዚአብሔር ቃል ጭብጥ መሄድ ያስፈልጋል የሚል ዓላማ ይዤ ነው። ትንብትን እንዴት መመርመር እንችላለን የሚለውን በጣም ሰፊ አንድ 10 ነጥብ እንወስታለን። አሁን ግን ጥያቄዎች ካሉ ጥቂት ከዛ የዛሬውን ዝጋና በቃለን። ጥያቄዎች ካላችሁ አስተያየት፣ ጥያቄ፣ ሐሳብ አስተያየት፣ ጥያቄ፣ ሐሳብ አይሽ መልእክቱን በሰዓቱ ባለማድረስ ማለት አሁን ቢትም ሰዓት መልእክቱን ማድረስ ይችላል ማለት ብለን ነበር። አዲስ ጋር ሆነ እግዚአብሔር ስለማይፈልጠን ብቻ መልእክቱን በሰዓቱ ባለማድረስ ያ ግለሰብ ጉዳት አይደርስበትም ወይስ ለጊዜው ሰምቶ ማድረግ የሚችለውን ነገር ሳያደርግ በእኛ መዘግየት ባለፈው ሀኬተኛ ወይም ዝንቡ መልክተኛ የሚለውን ስንማር ይህን ነገር እንትን ብለን ነበር። ቆይ ፓስተር፣ ወደዛም ብዙ ሳትሄጂ ይሄ አባባል እንደዛ አለ። እሱ መልእክት ተቀብሎ የዘነጋ ሰው ነው። አሁን እያልኩት ያለው መልእክት አሁን ተቀብለናለን፣ አሁን ካልተናገረን ብለን ሽብር መፍጠር የለብንም። ጊዜ እንስጠው። ዛሬ ብናጠ ያን ሰው ናገ እናገኛለን፣ ታናጎዲያ እናገኛለን። የትም አይመልጥም። መልእክቱ ተቀብለን ሰውየው በቦታም ላይኖር ይችላል። ተረዳቻል? ትላንትና የዛሬ 15 ቀን ይሁን 10 ቀን አንድ ሰው ስለ አንድ ሰው በእጁ ላይ የሆነ ነገር ሲቀርብ አይቻለም። እኔ ነበርክ ሳምን ነበርክ ብዬ ነው የጠየቁን፣ ግን ሰውየው አልነበረም። መልእክቱን ግን ቀድሜ ተቀብያለሁ። ሳውዮ ሲመጣ መልእክቱ ብዥ ብሎ ሲመጣ መልእክቱን ሰጣው። ይሄን በዚህ ኮንቴክስት ነው የምናየው እንጂ ዝንጉነት ሳይሆን አሁን መልእክት እዚህ ሆነሽ ተቀብለሻል አይደል? ስለ አንድ ሰው አሁን ሳውዮ ፒያሳ ሊሆን ይችላል፣ መርካቶ ሊሆን ይችላል። አሁን መርካቶ ለመሄድ መጣደፍ የለብሽም። በቃ መልእክቱን ተቀብለሻል፣ ሳውዮን ማግኔትሽ አይቀርም። ይሄን ስለተቀበልሹ መልእክት ተረጋግቶ ባንቺ ቁጥጥር ስር ስለሆነ ምቹ ጊዜን ተጠቅሞ መናገር የሚለው ነው። ያኛ ዝንጉ መልእክተኛ
زنقو مالك تانيا زنقو مالك تانيا بحري ساس كمت مالك تون كم موسد لك يراسون عمراج منغاد ميفلك انت نيونا ساينات مالاتنا اونا انتي يراسشين عمراج عرل ميفلك مالك تقبلش على سلام دي قوائي سلام دي زم جين يا حزب زاري التصابة سبن بلن مچانا كالبن بنيا كوتترنو بنيا ايجنيا ناقم سيسار سم اني ناقر علينا بمچوكل بمهير مچانا كم يلبن اوبجت تاسابه مالك تو بانچ كوتتر سرنا بالا من ناقر لمساله امسال وي كمالس نوجنا مرحو نجي خبر وي دي زمرو ودا عين ويدا مو تمام كتيتو ليورجنا يعني انت كاما يغو قطو لنيا سوچ لتا درس كنقر انت ويني راسي نقر ياسا درسكو لزا لملك تو بوتا ساسات عندي قنو لقن سامن تاسالف يعني مالك تساي متا ساي درسو ياسو نورا تفاتو ستقبا وي يون نقر ترسل كتو كزيغاري تلاينا هاسابي نو ايدنم انشي ني متجي بولي اني يركو بالي نو شي باستر كل غزي هاسابي انترجي انا اندسو اينت نملو اندسو اينت يزونغو هاساب اون يمتيو زونغو مالك تنيا براسو غداي تايزو من تاغرو لاغزابير حزب تشيل مايل يراسون سراس سرانو يا ادغالا بينرس تطيق يالش اسو اني اون يالكو يالو مالك تو بانشي قططر سر نو ميچو غزينا ምቹ ሰዓት አብቀሽ መናገር ትችያለሽ አንዳንዴ ለናቢያቶች ሰዎችና ህዝቡ በሌለበት ላይ የሚሰጥ መልእክት አለ ገብቶሻል አይደል አሁን እዚህ ሆነሽ አሜሪካን ላሉ ሰዎች መልእክት ይሰጥሻል አሁን መልእክት ሲሰጥ ምንድነው መልእክቱን ተቀበለሻል መጨነቅ የለብሽም ምቹ ጊዜና ቦታውን ሰዓቱን እንዲሰጥ ሰዎችን መታገኙን እንድታገኙ መጠየቅ ነው አንድ የሰዎች አካልና ሰውየው ሳታይ መልእክቱ ቀድሞ ይመጣል አዲስ ኪዳን እሱ ነው ሊዩነቱ መልእክቱ ቀድሞ አንቺ መጥቷል ግን ይሄ መልእክት ለማን እንደሆነ ያጠቅም እንዴ አይነት አጋጥሞቸው ያያቅም ይሁን መልእክት የቃል መልእክትም የስብከት ተሰጥቷል ግን የት ሄዳችሁ እንደምትሰብኩ አጠቅም ልክ ይሁን ፕሮግራም ሲመጣ ብልጭ ይላል ያ መልእክት አሃ ይሄ ነው ትሉና ተሰብካላችሁ ሌላ ደግሞ ይሄ ተመጽ እሺ ሌላ ደግሞ አንድ አለግሎችን እንደዚህ ሰማለሁ እኔ ደግሞ እዚህ ጋር ደግሞ ላይ እናገራለሁ ጥሩ ነበረብኝና ስላታዘዝኩ በበሽታ መታኝ ፓራላይዘር ጎትሮኝ በቃ በዱላ በመናመን ወይ ደግሞ የሚሰራው ስራ በኪሳራ ንግሪ ጀመርና ከዛ የታዘዝኩ አከሰርኩ ዘበር በደስ ለታቃኝ አንዳንዱ ግሪን ሰፖርት ጋር ተቀራራዘ አርጎ ምናምን የሚል ሰማለውና ብዙ ጊዜ ተቃውሞ ያጣለው እግዚአብሔር ቃልቻ አይደለም ስንት አገልጋይ ህዝብ ሞቶት ማንተ ሰባቡ በሰሞሚታ የሚል እንትን ብዬ ሰዎች እንደሆነኔ አው እግዚአብሔር አቀራሩኝ ግን ባውዝ አይኑን አጥቷል ምናምን የሚሉ አሉ። ታዲያው በአዲስ ኪዳን በየፈቃድ አምላክ የፍቅር አምላክ ማለት ነው ነው ብለን ነበር አይደል? እነኚህ ሰዎችስ በእርግጥ እግዚአብሔር አንዳንዱት እንደዚህ ይጠራል? አሁን ጳውሎስን እዚህ አናስቀባም። አሁን አየምቲ ሰዎች እኔ ካንቻ ሐሳብ ጋር እስማማለሁ። ጳውሎስ ዲኖ አይደለም ጋና ሳይድ የመዳን ነው እሱ ለማዳን ጳውሎስን ለማዳን እነዚህ አሁን የሚያሉት እኔም እኮ ይላል አሁን የሚሉት የኛዎቹ በቃ ይሄ ማትሪክስ ይታፋቸው ስራ መስራት ሳናፍስ ይሆኑ እግዚአብሔር ጠርቶኝ በቃ እንብስል ቀጥቅጦኝ ምን ብለው ወግሮኝ ውሸታ እግዚአብሔር አልጠራቸው የለም በመጻፍ ቅዱስ ውስጥ ከተጻፈውናል አንድን ሰው በጉልበት አልጠራም በፍቅሩ ፍቅሩ አይሎብን ነው እንጂ እንዲህ አይነቱ አንቺ እንዳልሽው ራሳቸውን የጠሩ ሰዎች ተቀባይነት ለማግኘት እውነት እግዚአብሔር በድንቅ ጠራ የሚባል ለማግኘት የሚሞክሩ ካልሆነ በስተቀር እንዲህ አይነት በመጻፍ ቅዱስ የለም አንድ ጊዜ አስተምርተዝ የሚልሽ ሆነ አንዱ በቃ እንደላገለግል ነው ብሎ መጣና በቃ ሁሉ ጊዜ መከራይ ነው ያጎተን ማኪና ረዳት ነበርኩኝ በቃ ማኪናውን ጥየ ነው የመጣው ማኪናውን ጥየ ነው ሁሉ ያስቸገረኝ እኔ አንድ ቀን እንደ ባርናባስ እኮ መልካም ርሻ ሽጦ ነው ባህሪያት ግርጥ ላይ መጣ
أنت ماكينة يا غوتين ماكينة ودا غوتين مجلسنا متى مني هي أديس نعكر بلي مدرك إنت أجا ماله كزارة جمرو كزي مدرك لا أتقوم بليه بريال أو سلزي أجا الجيوب كنا كرسونو تانكا قبلو نمير بما جمريا كا عبرو كالو سو مثال موسد ياسفل قالي يوتون مثال أو نبني متاك أشوا زي غرغر يمي أو تجغر أشوا يا سلزي إخيار نزي ما ننم أسعد دواعكم ማንንም አይደለም ሰውን ዶሮዋን አላስቀደደም አህያይቷን አስቀደደው አይደለም ለባር ያየውን አይታነው ስለዚህ እግዚአብሔር እንደዚህ አይነት ጥሪ የለም በድንቅ አጣራሩ ነው የሚለው በሚሻል አጣራሩ ነው የጠራኝ በሚገርም ሁሉን አስነቀ ነው በቃ በምር ላይ ሁሉ ንብረት ምንም አስነቀሽና የተሻለው ነገር አግኝተን የጓጓን እንድናይ ነው አሜን አዎ በባደው ግሬድ ግን መጣራት የኛን ዓለምና ክብራን ሁሉ አስተብ ለታፍተን ነው የምትመጣው እንጂ የማ ዓለምን ይወደደ እንትና አለልን ባላት ራሱን በራሱም ይጠራል ባይዘይ ባራት መንገድ ሰዎች ይጠራሉ ራሳቸው በራሳቸው በጓደኛ ገንዘብ የሚጠራቸው እግዚአብሔር የሚጠራቸው ስለዚህ እንዳልሹ ጳውሎስ እዚህ ውስጥ አይተከሰም ጳውሎስ ለደንነት ተቆን አካ ለደንነት አያቀምሱ من عندنا هيك من دوم كريستوس اللي يطفى يدي يالنا باين له انت ياسرو هو قلت هو صاحب القبط يا انت يا لا يتقوم يتقوم مجرو اغرغال ماشي عندي كبيت نوران اطور منا بقولو جمر كسر الشمرا جمر انجي يا سيده كسر بتشا بتقرشا بلز ما نغري اتوتر بيي سفر منا بيي سبب زي بدرك ما ጥሪ ማለት እንደዚህ አይደለም እግዚአብሔር ቃል ቻለልን አክስሮ ምጣ ኤልሳ በሎቹ ለሌላ ሰጥቶ ምጣ ሁለቱም ብቻ ነው ያረረው እናስተኔ ልክት ካለ አንተ ጥሪ ካለህ ልጁ ለወንድም ሰጠነው ምትመጣው እንጂ ባዶ አርጎ አይደለም እግዚአብሔር የሚጠራ ምናምን ያለ ከዛ በኋላ ሁለት ጥቅስ ጠቅሰው ነው የሚመጡ ሰዎች በሌላ ቀን ማለት ነው ወረቀት ጽፈው ትክክል አይደለም ያደረገው እግዚአብሔር ወደደው አለ አመጸኞቹን አልታዘዝ ካለ እግራችን ቆርጦ አይናችን አጥቶ ምናምን ወይ አልጋሪት ነው የጠራችው እነከሌ እነከሌ ነው አንዱ እንደውም በሚዲያ ሁሉ አብለብላ ወይ ጉድ ኤውልሽ ኤውልሽ ፓስተር እብድና የእብድ ተካታዮች በመንድ ላይ ብዙ ስለሆኑ እኛ በሱ ላይ ጊዜ አንኖር አዎ እሱ ለራሱ ስላለ ነው እግዚአብሔር ጠርቶኝም ብስላልኩ ዛፍ ላይ ሰው ጥሎኝ ብራ ነው አሁን ወደ ጌታ ሄደ ሰውዬ ታጣራው ይላል የሱ መጣራትስ ምን ነበር አትሉም እንዴ ስራውስ ምን ነበር አትሉም ፍሬውስ ምን ነበር አትሉም እንዴ እና ራሳቸውን እግዚአብሔር ከዛፍ ላይ ጥለው እግር ቆርጦ ከጣረ ለምን ረጅም ዘመን ለምን እግዚአብሔር እንደጠራ ሰው ፍሬ ጥሎ አልሄደም ለብነትና ማጭበርበር እንደምስ አይን አወጣ ሆኖ እንደም መጨረሻ እግዚአብሔር በምድር ላይ መኖር የለብህም ብሎ በኮሮና አሰናበተው ስልሳ ስድስቶች አዎ በኮሮና አዎ እና ስንት ጉድ ነው ታየው እና ይሄ ሰው አዎ እግዚአብሔር አርባ ሬሳ በእጅ አስነስተዋል ብሎ አንዱን ገንዘብ ከፍሎ በቃ ከሙታን ተነሳው ብሎ እንዲል ናጭ ጋቢ ያለብሶ ምን ብሎ ብቻ እንዲህ አይነት እንትኖች ናቸው እኔ እዚህ ሻውቤንች የገሰጽኩት አገር እንዳይረክት ብዬ አባረርኩት ሰው ነው ብራኑ ዳና የሚባል እና እባካችሁ አንድ አንድ እወቁ ልክ እኮ ነው እንዴ ልክ ነው ማን እነተን ይሰማልሻል ምክንያቱም ለሱ የሚመች ነገር ስለሆነ እነተን አይሰሙም ይቃወማሉ ምክንያቱም እኛ ሰሙ አስተያየት ሰጡ አልሰጡ ምን አገር አይነት አገልግሎት እራሳቸው ይገጣሉ እሁ እራሳቸው እንደዚህ ሆንኩት ይያሉ እናዋ ምክንያት ይያሉ እራሳቸውን እንደዚህ ነው አዎ እኔ እንቢ ስላልኩኝ ምናምን በቃ ነው አጋንንትን ያሸንፈው ካልተክሱ ነው ካልተክሱ ስላሚያ